የከበረው ሰላምታችን በእያላችሁበት ይድረስ። እንደምን አላችሁ ውድ ተመልካቾቻችን? ከሀዲያ ቴሌቪዥን ዘውትር ሰኞ ምሽት የሚቀርበው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ? ሰላም ነው? አዎ፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር? ጥሩ ነበር። አንተ ጋርስ? መልካም ነበረ። ያው የሀዲያ ስፖርት መሰናዶን ጀምረናል። በሀዲያ ስፖርት ዛሬ የተለያዩ ርዕሰ ጉዳዮችን የምንመለከት ይሆናል። ኢትዮጵያ ከ20 ዓመት በታች የማጠቃለያ ውድድር ተጠናቋል። እንዲሁም ደግሞ 27ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በርዕሰ ጉዳይ የምናነሳ ሲሆን ሁለት ርዕሰ ጉዳዮችን መርጠናል። የዋንጫ ፉክክርና የሀዲያ ሆሳዕና ከወላይታ ዲቻ ጋር ያደረገውን ጨዋታ በርዕሰ ጉዳይነት የመረጥናቸው ነው። በተጨማሪም ጎፈር ሜዳ ሄደን ያዘጋጀነው መሰናዶ አለ። ያው ጎፈር ሜዳ የብዙ የሀዲያ ተወላጆች በእግር ኳስም በተለያዩ በአትሌቲክስ ውድድርም መፍሪያ ሜዳ እንደሆነ ይታወቃልና አሁን ያለበትን ነባራዊ ሁኔታ ምን ይመስላል ብለን ቅኝት አድርገናል። እሱንም በመሰናዶ የምናቀርብ ይሆናል ማለት ነው። ወደ ቀዳሚ ርዕሰ ጉዳያችን እንለፍ። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር በሐዋሳ ከተማ በ10 ቡድኖች መካከል እየተካሄደ ነበር። ትላንትና ማጠቃለያ ውድድሩ ፍጻሜውን አግኝቷል። በኢትዮጵያ ቡናና በመቻል ነበር የማጠቃለያ ውድድር የፍጻሜ ጨዋታ የተደረገው። በማጠቃለያ ውድድሩም በመደበኛ ሰዓት በ90 ደቂቃ 1-1 ጨዋታ አልቆ በመለያ ምት ኢትዮጵያ ቡና 6-5 መቻልን ሊረታ ችሏል። በማጠቃለያ ውድድር ከ20 ዓመት በታች ኢትዮጵያ ቡና ሻምፒዮን ሆኗል። በዚህም መሰረት ኮከብ አሰልጣኝ ከኢትዮጵያ ቡና የተመረጠ ሲሆን አብይ ካሳውን በኮከብ አሰልጣኝነት ተመርጧል። ኮከብ ተጫዋች ሀምዛ ሱልጣን እንዲሁም ኮከብ ገባግቢ ትንሳኤ ከበደ ከአርባ ምንጭ ተመርጧል። ኮከብ ግብ ጠባቂ ታምራት ቅባቱ ከመቻል ተመርጧል ማለት ነው። የኢትዮጵያ ፕሪሚየር ሊግ ከ20 ዓመት በታች የማጠቃለያ ውድድር በትላንትና ሁለት ድምዳሜውን አግኝቷል ማለት ነው። በትክክል ናሆም፣ ኢትዮጵያ ከ20 ዓመት በታች ያምናው ሻምፒዮን መድን ነበር። ዘንድሮ ደግሞ አዲስ ሻምፒዮን አግኝቷል ኢትዮጵያ ቡና። ኢትዮጵያ ቡና ሀዲያ ሆሳዕና ምድብ ነበረ። የመጀመሪያው ዙር ጨዋታዎች ላይም ሀዲያ ሆሳዕና ላይ ምድብ ነበር። ሁለተኛው ላይ የማጠቃለያ ውድድር ላይም ከሀዲያ ሆሳዕና ምድብ ነበር። የተሻለ እንቅስቃሴ አድርጎ ቡና አሳማኝ በሆነ መልኩ ዋንጫውን አሸንፏል የሚሉ የስፖርት ቤተሰቦች አሉ። ቡና ይገባዋል የሚሉ በርካታ ተመልካቾች አሉ። በመጨረሻም አሳክቶታል። አዎ፣ የኢትዮጵያ ቡና ዋንጫውን ሲበላ በአሳማኝ መንገድ ነው ሄደው ማለት እንችላለን። የዙር ውድድር ላይ ሳይሆን የማጠቃለያ ውድድር ላይ የምድብ ጨዋታዎች ላይ አራቱንም ጨዋታዎች ነው ያሸነፈው። ከዚህም አንጻር ይገባዋል ማለት ይቻላል። ሀዲያ ሆሳዕናም ያው በማጠቃለያ ውድድር ከምድብ ተሰናብቶ እንደመጣ ይታወቃል ማለት ነው። ሀዲያ ሆሳዕናም ጥሩ እርምጃዎችን በውድድሩ ላይ አድርጓል ማለት ይቻላል። ይህም የሚያሳየው የፍጻሜ ጨዋታ ላይ፣ በምድብ ጨዋታ ላይ፣ በማጠቃለያ ውድድር እንዲሁም ደግሞ በዙር ውድድር ላይም እሱ ምድብ ላይ የነበሩት መቻልና ኢትዮጵያ ቡና ነበር የተገናኙት። ወደ ቀጣይ ርዕሰ ጉዳያችን እንለፍ። ያው ጎፈር ሜዳ ሲነሳ ሀዲያ ያፈራቻቸው ተጫዋቾች ይነሳሉ። እንዲሁም ደግሞ አትሌቲክስ ላይም ጭምር ብዙ ነገሮች ከጎፈር ሜዳ ጋር የተቆራኘ ነው። ድሮ የምታስታውስ ከሆነ እንደውም ውድድሮች ሲካሄዱ የሩጫ ውድድር ላይ በአብዛኛው ጊዜ በከተማ አቀፍ ሲካሄድ የጎፈር ሜዳ ክፍለ ከተማ ከፍተኛውን ብልጫ ይዛል። ይህም ከጎፈር ሜዳ ጋር የሚቆራኝ ይመስለኛል። በትክክል ጎፈር ሜዳ ላለፉት 3-4 ዓመታት ካልተሳሳት ሜዳው ታጥሯል። ለመዝናኛ ቦታዎች እንዲሆኑ መንግስት ወይም የሀዲያ ዞን መንግስት እርምጃ ወስዶ ጎፈር ሜዳን ወሰንነት አስከብሯል። አሁን ላይ ግን በርካታ ሜዳዎች ተሰርተውበት የተለያዩ የጤና ቡድኖች የተጫወቱበት ይገኛል። ሆሳዕና ጤና፣ ሰላም ጤና፣ ዲያስፖራ፣ መምህራን፣ ባንከሮች፣ ዶክተሮች በተለያዩ ስያሜ ተሰጥቷቸው የጤና ቡድኖች እየሰሩበት ይገኛል። ከዚህም ጎን ለጎን ደግሞ የነገ ኢትዮጵያን እግር ኳስ መቆጣጠር የሚፈልጉ በእግር ኳስ ዓለም ላይ ራሳቸውን ማስገኘት የሚፈልጉ በርካታ ታዳጊዎች ይሰሩበታል። ለአብነት የሀዲያ ሆሳዕና 17 ዓመት በታች ሜዳ የሚሰራው እዛ ነው። የተለያዩ ፕሮጀክቶች አሉ። ይሄ ሜዳ በርካታ ተጫዋቾችን አውጥቷል። ከዚህ ፊት እነ በዛ በመለያ የወጡበት ነው። እነ አስራት ምሻማ፣ አየለ ተስፋዬ፣ አሁን ላይ እነ ብሩክ ማርቆስ ብሔራዊ ቡድን ደረጃ የሚጫወት እነ ተመስገን ብርሃኑ፣ ሀዲያ ሆሳዕና ኮከብ ጎል አግቢነትን እየመራ የሚገኘው የክለቡን ሀዲያ ሆሳዕና ወጣት ቡድን የተገኘ ነው። የተገኘው ግን ከጎፈር ሜዳ ነው እና ሆሳዕናና ሀዲያ ዞን አካባቢ ላይ ያሉ ተጫዋቾች በርካቶቹ የጎፈር ሜዳን ሳይረግጡ አላለፉም። ምክንያቱም ጎፈር ሜዳ የአብዛኛው ተጫዋች መነሻ ሜዳ ነው ተብሎ ይታሰባል። ይህ ሜዳ መንግስት ወሰንነቱን አስከብሮ ከቆየ በኋላ ሜዳዎቹ ለሌሎች አገልግሎት አይውሉ፣ ለእግር ኳስ ነው። ሌሎች መዝናኛ ስፍራዎች እንዲሰሩ ወይም የተጀመሩ ነገሮች አሉ። እሱ ባይጠናቀቅም ግን እኛ ጎፈር ሜዳ ላይ አንድ ቆይታ አድርገናል። አዎ፣ ጎፈር ሜዳ አሁን ያለው ነባራዊ ሁኔታ ምን ይመስላል? ከታጠረ በኋላ ብዙ ተጫዋቾች የፈሩበት ሜዳ በአሁን ሰዓት ላይ ያለው እንቅስቃሴስ ምን ይመስላል የሚለውን ቅኝት አድርገናል። ቅኝቱን ተከታትለን እንመለስ።
ያዲያ ስፖርት መሰናዶ አሁንም እንደቀጠለ ነው የሚገኘው። አሁን የምንገኘው በጎፈር ሜዳ ላይ ነው። ጎፈር ሜዳ በሆሳና ከተማ ከሚታወቁ ስፍራ መካከል አንዱ ነው። በሆሳና ጎፈር ሜዳ ላይ እግር ኳስ ብዙ እግር ኳስ ተጫዋቾች የፈሩበት ሜዳ እንደሆነ ይታወቃል። ከዛም ባለፈ ብዙ ኩነቶች የሚፈጸምበት ነው። መንፈሳዊ ፕሮግራሞች ከመንፈሳዊ ፕሮግራሞች ባለፈም ደግሞ አሽከርካሪ ማሰልጠኛ ተቋሞች ተማሪዎቻቸውንም የሚያለማመዱበት ስፍራ እንደነበረ ይታወቃል ከዚህ ቀደም። ከዛም ባለፈ ሞተር የሚለማመዱበትም ቦታ ነው። ከዛም ባለፈ አንድ ትልቅ ትምህርት ቤት አለ በጎፈር ሜዳ ላይ፣ ዋቸሞ መሰናዶ ትምህርት ቤት ማለት ነው። የዋቸሞ መሰናዶ ትምህርት ቤት እንደምናውቀው የቀድሞ ጠቅላይ ሚኒስተር ኃይለማርያም ደሳለኝን ጨምሮ ብዙ ባለስልጣናትና ባለሀብቶች የተማሩበት ትምህርት ቤት ነው። ጎፈር ሜዳ ላይ ነው የሚገኘው። ጎፈር ሜዳ ብዙ ኩነቶች አሉት ቅድም እንደነገርኩ። ከዛም ባለፈ ዛሬ የመጣ ነው ያው ከስፖርት ፕሮግራም እንደሆነ ስፖርቱ ላይ አማክለን የምንሰራቸው ነገሮች ይኖራሉ ማለት ነው። ወደ ፕሮግራማችን ከማለፋችን በፊት በሆሳና ጎፈር ሜዳ ፈርተው በኢትዮጵያ እግር ኳስ ላይ ያበቡ ተጫዋቾችን ጥቂት አስታውሰን። በትክክል አሁን ጎፈር ሜዳ ቀደም እንደጠቀስከው ለብዙ አላሞች የሚውል ሜዳ ነው። ከቅርብ ጊዜ አመታት በኋላ አጥር ታጥሮ አላማው እግር ኳስ ብቻና ሌሎች መዝናኛ ቦታዎች ሆነው እንዲሰሩ መንግስት ፕላን አውጥቶ እየተንቀሳቀሰ ይገኛል። ይሄ ሜዳ በርካታ የሀዲያ ተወላጆች ወይም የሆሳና አካባቢ ተወላጆች ሁሉ እግር ኳስ የተጫወቱ በትልቅ ደረጃ የተጫወቱ በጤና ቡድን ደረጃ የሚጫወቱ ልጆች ሁሉ ነክተውታል ወይም ተጫውተውበት ያለፉበት ሜዳ ነው። ለአብነት እነ በዛብህ መለዮ እዚህ ሜዳ ላይ ነው ራሳቸውን በደንብ የገነቡት። እነ ሙሉ ተረዳ፣ አየለ ተስፋዬ፣ እነ ወንደሰን ባጬ በርካታ አሁን ስማቸው ብንዘነጋቸው በርካታ ልጆች ግን እዚህ ሜዳ የወጡ ናቸው። አሁን ላይ በፕሪሚየር ሊግ ደረጃ የሚጫወቱት ሀዲያ ሆሳዕናም ሌሎች ፕሪሚየር ሊግ ክለቦች ላይ፣ ሱፐር ሊግ ብሔራዊ ሊግ ቡድኖች ላይ አልፎም ጤና ቡድን ላይ በርካታ ህጻናት ደግሞ ነገ ሀገርን ለመወከል ራሳቸውን በእግር ኳሱ ወይም በሌሎች ስፖርታዊ ዘርፎች ላይ ለመሳተፍ ራሳቸውን የሚያዘጋጁበት ሜዳ ነው። ልጅ ሆኖ ጎፈር ሜዳ ያልተጫወተ የሆሳዕና አካባቢ ልጅ አለ ብሎ መገመትም መናገርም ይከብዳል። የበርካታ ልጆች መዋያ መዝናኛ ሜዳ የሆነ ጎፈር ሜዳ ነው። ዛሬ የተለያዩ ስፖርተኞች ጎፈር ሜዳ ላይ እንቅስቃሴ እያደረጉ ነው። በተለምዶ ጧት ጧት ወይም ማታ ጊዜ ጎፈር ሜዳ ላይ ስፖርተኞች እንቅስቃሴ ያደርጋሉ። ዛሬ ሀዲያ ስፖርት እነማን አሉ ሜዳ ውስጥ ምን እየሰሩ ነው? ጎፈር ሜዳ አሁንስ ምን አይነት ሁኔታ ላይ ይገኛል የሚለውን ለመዘገብ ተገኝተናል። አዎ እንደተናገርከው ብዙ ተጫዋቾች የፈሩበት ሜዳ ነው። አስራት ሚሻሞ ማንሳት ይቻላል። ያው የጎፈር ሜዳ ተጫዋችም ነበር በቀበሌ ደረጃ እንደሚታወቀው። በዚህ ሜዳ ላይ ቅድም እንደተናገርከው የሆሳዕና ከተማ ተወላጅ ሆኖ እግር ኳስን ወይም ደግሞ ስፖርትን የሚያዘወትር ሰው ጎፈር ሜዳን ያረገጣል ማለት አይቻልም። ብዙ ፕሮግራሞች የሚከናወኑበትም ስፍራ ነው። ዛሬ ሀዲያ ስፖርት የመጣው በልዩ መሰናዶ ጎፈር ሜዳ አሁን ያለበት ሁኔታ ምን ይመስላል፣ ከታጠረ በኋላ በተጨማሪም ደግሞ ምን ያህል ሰዎች እየሰሩበት ከእግር ኳስ አንጻር ከሩጫ አንጻር ሊሆን ይችላል፣ ከጤናም አንጻር ጤናን ከመጠበቅ አንጻር ምን አይነት ስፖርቶች እየተሰሩ ነው፣ ከነሱ ጋርም ቆይታ የምናደርግ ይሆናል ማለት ነው። ክቡራን ተመልካቾቻችን፣ አሁን የምንመለከተው የጤና ቡድኖች እንዲሁም ደግሞ በግል ተደራጅተው ስፖርትን እየሰሩ የሚገኙ ማህበረሰቦችን ቀርበን የጎፈር ሜዳን ሁኔታ ባለፈም ደግሞ ስፖርት ለጤና ካለው ፋይዳ አንጻር የምንጠይቅ ይሆናል። ፕሮግራማችን አሁንም ይቀጥላል። አብራችሁን ቆዩ። ስምህና የመጣው የጤና ቡድን ምንድን ነው? ስሜ እንዳልካቸው እባላለሁ። ከሆሳዕና ጤና እግር ኳስ ቡድን የመጣሁት የሆሳዕና ጤና እግር ኳስ ክለብ ያው እንደሚታወቀው በሆሳዕና በጤና እግር ኳስ ጀማሪ ነው እና ከዛም አንጻር በሳምንት ስንቴ ትወጣላችሁ? ምን ያህል ጊዜ ሆናችሁ? የሆሳዕና ጤና እግር ኳስ ቡድን ከተመሰረተ 15 ዓመት በላይ ሆኖታል። እንግዲህ ከተመሰረትን በኋላ መጀመሪያ ስንመሰረት ወደ 20 አካባቢ ልጆች ነበርን። አሁን ደግሞ ወደ 30 አካባቢ ልጆች ደርሰናል። ከተመሰረትን በኋላ በሳምንት 3 ጊዜ ጤናችንን ለመጠበቅ እዚህ በጎፈር ሜዳ ላይ ወጥተን እንሰራለን። ይሄ የምታየው ሜዳ ፖሉንም አጠቃላይ ሜዳውንም ይሄ ሆሳዕና ዋናው ሆሳዕና ጤና እግር ኳስ ቡድን እየሰራው ነው። እንግዲህ እኛ ከተመሰረትን በኋላ እንደምታየው እዚህ ሜዳ ላይ በርካታ የጤና እግር ኳስ ቡድኖች ተመስርተዋል። ሰላም ጤና፣ ዲያስፖራ፣ ዶክተሮች፣ ቴክኒክና ሙያ፣ ሌሎችም ባንከሮች፣ እንደዚህ በርካታ ጤና ቡድኖች ተመስርተዋል። ስለዚህ ለነኚህ ጤና ቡድኖች መሰረት የሆነው የሆሳዕና ጤና እግር ኳስ ቡድን ነው። የሆሳዕና ጤና እግር ኳስ ቡድን በሳምንት 3 ቀን ልምምድ እየሰራ ጤናውን ከማስጠበቅ ባለፈ በከተማ ውስጥ በተለያዩ ማህበራዊ ጉዳዮች ላይ እንሳተፋለን።
አንዱ ከተመሰረተበት አላማ አንደኛው በማህበራዊ ጉዳይ ላይ ከተማችን ውስጥ መሳተፍ ነው። እንደሚታወቀው ሆሳና ጤና እግር ኳስ ቡድን በርካታ ልጆችን እያስተማረ ደብተር ዩኒፎርም እየገዛ ያስተምራል። ከዛም ባለፈ ደግሞ በበዓል ጊዜ የተቸገሩ አዛውንቶችን እንዲሁ ኮሚቴ አዋቅረን ለዚህ ማህበራዊ ጉዳይ ተቋቋመ ኮሚቴ አለ። ያ ኮሚቴ በሚያቀርበው መሰረት ከተማው ውስጥ እየመረጠን እንረዳለን። ባለፈው ለፋሲካ በዓል እንደዚሁ በእናቶችን እና በአዛውንቶችን ረድተናል። ስለዚህ በቋሚነት ደግሞ ተማሪዎችን የምንረዳበት አግባብ አለ። ይሄን ደግሞ በጣም አጠናክረን ነው የምንቀጥለው። ከዚህ ቀደም ከቀይ መስቀል ጋር ከሆሳና በካዲያ ዞን ሆሳና በከተማ ቀይ መስቀል ቅርንጫፍ ጋራ በመተባበር የተለያዩ አልባሳቶችን ከጤና ቡድኑ አባላትም ከአባላትም ውጭ ከተማ ውስጥ በማሰባሰብ ለተለያዩ ጉዳት ለደረሰባቸው አካላት እንዲደርስ በቀይ መስቀል አማካኝነት እርዳታ አድርገናል። ይህንን ደግሞ ቀጣይም በተገቢው መድገን አጠናክረን እንቀጥላለን። ከዚህም ባለፈ ደግሞ ሀዲያ ሆሳዕና እግር ኳስ ክለብን ለማገዝ በርካታ ስራዎችን እንሰራለን። ከዚህ ቀደም ወጣቶቹ አዳማ በሄዱ ጊዜ በተቸገሩ ጊዜ ሆሳዕና ጤና እግር ኳስ ቡድን ከአካውንቱ ገንዘብ አውጥቶ እዛ ድረስ በመላክ ልጆቹ እንዳይቸገሩ የማድረግ ስራ ሰርተናል። አሁንም እያገዝን እንገኛለን። ቀጣይነት ያለው እዚህ ሜዳ ላይ በርካታ ህጻናቶች የምታያቸው አሉ። ኳስ እየገዛን ለእነሱ ጭምር እንሰጣለን። እንደምታየው ማሊያ ለብሶ ያንን ማሊያ የገዛ ነው እኛንን ማሊያ እያገዛን ወደፊት ታዳጊዎች እንዲፈሩ የማድረግንም ስራ እየሰራ ነው። እንግዲህ ቀጣይ በርካታ ስራዎች ለመስራት አቅደናል። 15 ዓመት ሞልቶናል። በከተማ ውስጥ ትልቅ ስራዎችን ለመስራት እያቀደን እንገኛለን። ስለዚህ ይሄ ጎፈር ሜዳ በመኖሩ ትልቅ ስራ ነው በመጠበቁ ትልቅ ወጣቱ እዚህ ከተማ ውስጥ እንደምታውቀው ከተማችን ውስጥ ምንም ለወጣቱ የሚሆን ከተማ ውስጥ የተለያዩ ቦታዎች መቅረት ነበረባቸው። ስፖርተኛ ለማፍራት ሜዳ ወሳኝ ነው። ስለዚህ ይሄ ጎፈር ሜዳ በመጠበቁ በርካታ አሁን ልክ ከ12 ሰዓት እስከ 3 ሰዓት ይሄ ትልልቆቹ ይጫወታሉ። ከ3 ሰዓት በኋላ ደግሞ ሌላ ወጣቶች ይመጣሉ። ስለዚህ ቀኑን ሙሉ ይሄ ሜዳ ያለ ረፍት ነው የሚጫወተው። ስለዚህ እዚህ ሜዳ ላይ በእውነት የከተማ አስተዳደሩም ዞኑም ይሄን ሜዳ በተገቢው መንገድ ሰጥቶ ሌሎች ሜዳዎችም ከተማ ውስጥ ወጣት እንዲፈራ ሀዲያ ውሃ ተተኪ እንዲያገኝ ከተፈለገ ሜዳ አስፈላጊ ነው። በዚህ ደረጃ ዞኑም ላደረገው ከተማም ላደረገው ይሄን ሜዳ ላዘጋጀው እያመሰገንን ሆሳዕና ጤና እግር ኳስ ቡድን ትልቅ ስራ እየሰራ ነው። እሺ፣ ያው ጎፈር ሜዳን ነካክተህልኛል፣ ግን በደንብ እንድትነካ ስለፈለግኩ ነው። ጎፈር ሜዳ ያው በአብዛኛው ተጫዋቾች ከሀዲያ የፈሩ በተለይ ከሆሳዕና ከተማ የፈሩ ተጫዋቾች የጎፈር ሜዳን ሳይነካ ያለፈ የለም ማለት ይቻላል። ጎፈር ሜዳ በእናንተ ጊዜ የነበረበትና አሁን ላይ ያለ ሁኔታ ምን ይመስላል? እንዳጠቃላይ ምንስ ጉድለት አለበት? ይሄ ጎፈር ሜዳ በርካታ ተጫዋቾችን ያፈራ ነው። በእኛ ጊዜ ትልልቅ እንትኖችን እዚህ ሜዳ ላይ ስፖርት የምንሰራው እነታደሰ ወንድሙ እያሰሩ እዚህ ቦታ ትልቅ ስራ የምንሰራበት ሜዳ ነበር። ከሆነ ጊዜ በኋላ ይሄ ሜዳ የመጥፋት አደጋ አጋጥሞት ነበር። እዚህ ጋር የምታየው እንጨት እዚህ አካባቢ ድረስ መጥቶ ነበረ። ከዛ በኋላ ሜዳውም ደግሞ የተለያዩ ህገ ወጦች የመቀራመት ስራ የመሳሰላት ሜዳው ከፍተኛ አደጋ ውስጥ ወድቆ ነበር። ነገር ግን እዚህ ቦታ ላይ ዞኑ እና ከተማው ትልቅ ስራ ነው የሰራው፣ ይሄን ሜዳ የማስጠበቅ ስራ መሰራቱ። ይሄ ሜዳ ባይኖር ከተማ ውስጥ የምታውቀው መተንፈሻ ከሴ ደግሞ ሌላ መተንፈሻ ቦታ የለም። ከዚህ ቀደም የተወሰኑ ለስፖርት የተከለሉ ቦታዎች ነበሩ። እነኛ ቦታዎች አሁን ተወረው እግር ኳስ ተጫዋቹ፣ ሯጩ፣ ሌላው ቦክሰኛው፣ የተለያዩ አትሌቲክስ ስፖርተኞች የሚሰሩበት ሜዳ የለም። ይሄ ሜዳ ነው ያለው። ይሄ ሜዳ የተጀመረው ነገር ጥሩ ነው። ነገር ግን አፈጻጸም ላይ አሁንም ችግር አለበት። በዚህ መልኩ አይደለም ዲዛይኑ፣ የተለያየ ነገር ተጀመረ። እዛ ጋር የምታየው ቅርጫት ኳስ የተጀመረ አለ፣ መረብ ኳስ የተጀመረ አለ፣ አሁን እየፈራረሰ ነው ያለው። ስለዚህ ይሄ ሜዳ በዚህ መልኩ ሳር ለማሳደግ ሳይሆን ዋና አላማው የተለያዩ ኢቨንቶችን ለማዘጋጀት ነው። እግር ኳስ አለ፣ የተለያዩ ማህበራዊ ጉዳዮች የሚደረግበት ሜዳ ነው። ስለዚህ ይህን ሜዳ ዞኑም ከተማውን በጀመረው መልኩ መጨረስ አለበት። ሌሎች ፕሮጀክት አንድ ፕሮጀክት ሳልቅ ወደ አንድ ፕሮጀክት መግባት አያስፈልግም። ስለዚህ ይሄ ጎፈር ሜዳ በዲዛይኑ ትልቅ ስራ ትልቅ ነገር ነው ያለበት። ስለዚህ ይሄ አልቆ ወጣቱ እፎ የሚልበት የከተማው ህዝብ መጥቶ የሚዝናናበት መሆን ያለበት። ስለዚህ የተጀመረውን ስራ ዞኑም ከተማውን በአፋጣኝ ጨርሶ ለወጣቱ አለኝታነቱን ቢያረጋግጥ ጥሩ ነው የሚል ነገር አለኝ። ስሜ ሙልጌታ ተረዳ፣ የሆሳዕና ተወላጅ፣ ሆሳዕና ከነማ ሰንበሪ ሰባት ክለቦች ተጫውቻለሁ። በተለይ ሀገሬ የሀዲያ ሆሳዕና ከነማ የፊት ተጫዋች። አዎ፣ ሙሉ ተረዳ ሆሳዕና ከነማ፣ እንዲሁም ባቱ ላይ ደቡብ ፖሊስ፣ ኢትዮጵያ ውሃ ስራዎች፣ ደግሞ በመጀመሪያ በፕሪሚየር ሊግ ደረጃ ለሀረር ቢራም ተጫውታል። ከፍተኛ ሊግም ይታወቃል። አሁን ከሆሳዕና ጤና ጋር ልምምድ እየሰራ ወይም ደግሞ ራስን ለማጎልበት የጤና ስፖርት እየሰራ ነው እና የምትገኘው ምን ይመስላል ይሄ የጤና ስፖርት? በሳምንት ስንት ቀን ነው የምትወጡት? በሳምንት ሶስት ቀን ነው የምንወጣው። ማክሰኞ፣ ሐሙስ፣ ቅዳሜ ነው የምንወጣው። ባዚ የሆሳዕና ጤና ክለብ እጅግ በጣም የሚከበር ብዙ ትልልቅ ከኔ በፊት የተጫወቱ ትልልቅ ተጫዋቾች ያሉበት ሲነር ተጫዋቾች ያሉበት እንዲሁም ደግሞ ከክለቡ አንጻር ይልቅ
በተለይ የተለያዩ የደከሙ ብዙ አይነት ነገሮችን የሚረዳ ትልቅ ጤና ክለብ ነው። በጣም ብዙ ነገሮችን ሰፖርት የሚያደርግ ነው። በተለይ እኛን አቅፎ ብዙ ትልቅ ነገሮችን በክለባችን ዙሪያ ደረጃ ራሱ በአዲያ ወሳና ከነማ ዙሪያ ብዙ ቁጭ ብለን የምንጮት የምንወያይ ትልቅ ክለባችን ነው እና በጣም መደሰትበት ክለብ ነው። አው የጤና ስፖርት ተጫዋቾች እግር ኳስ ካቁሙን በኋላ የሚሰሩት የሚያዘወትሩት ስፖርት እንደሆነ ይታወቃልና አንተ ከእግር ኳስ ህይወት ራስን ካወጣ በኋላ በጤና ቡድን መታቀፍ ምን ያህል ጠቅመዋል? እጅግ በጣም ምክንያቱም አሁን ላይ ካያቸው ከስፖርት ሲወጣ በተለይ በስፖርቱ ውስጥ ያለ ሰው ከስፖርት ሲወጣ የሰውነት መግዘፍ አለ ለብዙ አይነት ነገሮችና ከብዙ አይነት በሽታዎች የምትጠበቅበት ነው። ምክንያቱም ባለን ሰዓታት ውስጥ ያለው ምን ሰራው ነገሮች በጣም ለራሳችን ጠቀሜታ ለ ጤንነት ከብዙ ካልባሌው ነው ከክፉ ነገሮች የምንገደብበት ጥሩ በቃ ማለት ከስፖርቱ ነው ስቲል ነው ከስፖርቱ አልወጣውም ብዬ መገመትበትና በጣም ማከብረው ክለብ ነው። ያው ጎፈር ሜዳ የብዙ የሆሳና ከነማ ተጫዋቾች መፍሪያ ሜዳ እንደሆነ ይታወቃልና ጎፈር ሜዳ በእናንተ ጊዜ የነበረው ነባራዊ ሁኔታና አሁን ያለው ምን ይመስላል? በኛ ጊዜ የነበረው ነገር ያው ኦልሞስት ያው እንዲህ የታጠረም አልነበረም ብዙ ክፍተት አለ። ግን ብዙ ተጫዋቾች ያፈራች ሜዳ ናት ጎፈር ሜዳ። ብዙ ተጫዋቾች ከኔ በፊት እነ ተረፈ እነ መንቹ እነ እንዱካ ብዙ እነ ሰባዲን እና ሸናፊን የመሳሰሉ ብዙ ተጫዋቾችን ያፈራች ቦታ ናት። በተለይ ደግሞ አሁን ያለው ነገር እጅግ በጣም ነው ሰው የሚዝናናበት ብዙ ደስ የሚሉ ነገሮች የሚታይበት ነው። እና እንደዛም ሆኖ እንኳን የትሬሊንግ ቦታችንን እንኳን አልተነካብንም በቃ ተከብሮልን እየመጣን እንደውም አሁን ብዙ ተጫዋቾች የሚፈልቁበት ነው። አሁን ድሮ ጠዋት ሰርተን ነበር ግን ቀኑን ሙሉ ብትመጣ እዚህ ሜዳ ላይ ተጫዋቾች እየፈለቁና እየሰሩ የሚገኝበት ነውና ይሄ ሜዳ ማለት ብዙዎቻችንን ያፈራች ሜዳ ነው። ስሜ ደስታ ገብሮል ይባላል። የሆሳና ሰላም ጤና ስፖርት ማህበር ሰብሳቢ ነኝ። የሆሳና ሰላም ጤና ቡድን ከተመሰረተ ምን ያክል ዓመተ ምህረት ሆነው? በተጨማሪም ደግሞ የጤና ስፖርትስ ምን ያህል ጠቃሚ ነው? እንግዲህ ሆሳና ሰላም ጤና ስፖርት ማህበር ከተቋቋመ 12 ዓመቱ ነው። እዚሁ ሜዳ እዚሁ አካባቢ ባሉ ልጆች የተመሰረተ ቀደም ሲል ስፖርት ውስጥም የነበሩ ተጫዋቾችም የነበሩና ሌሎች ደግሞ በሌላ ስራ ላይ ተሰማርተው የነበሩ ልጆች ተሰባስበው ለጤና እና ሌሎች ለማህበራዊ ጉዳዮች አላማ ሲሉ የተሰባሰቡ የስፖርት ማህበር ነው። እንግዲህ ይሄ ስፖርት ማህበር ከተቋቋመ ቀደም እንደነገርኳችሁ 12 ዓመቱ ነው። ብዙ አይነት የማህበራዊ ስራዎችን ይሰራ ነበረ። እንዲሁም ደግሞ በስፖርት እንቅስቃሴ አካል ብቃት መጠበቅ እንዲሁም ደግሞ ጤንነት ከመጠበቅ አንጻር አላማ አንግቦ የተንቀሳቀሰ ያለ ማህበር ነው ማለት ነው። ያው የጤና ስፖርት በሳምንት 3 ቀን ነው የምትሰሩት ካልተሳሳኩኝ ተጫዋቾች አንድ ላይ ሆናችሁ። የጎፈር ሜዳ ሁኔታ ነባራዊ ሁኔታ አሁን ላይ ያለው ምን ይመስላል? ከእናንተ ጊዜ ጋር ከነበረው ጋር አወዳድረልኝ። እንግዲህ ጎፈር ሜዳ ቀደም ሲል ምናልባት አብዛኞቹ ሰዎች ማህበረሰቡ እንደሚረዳው በጣም ልቅ የነበረና ለስፖርት እንቅስቃሴ ብቻ ለየትኛውም አይነት ማህበራዊ ህይወት ተጋልጦ ወይም ደግሞ በተለያዩ አይነት ሁኔታ የነበረ ነው። አሁን ግን እንደዚህ በምታዩት ሁኔታ ከፍተኛ ወጪ ወጥቶበት ተከብሮ አብዛኛው ስፖርተኛ ወይም ደግሞ አካል ብቃት እንቅስቃሴ የሚያደርግ ወጣት የተንቀሳቀሰበት አገልግሎት ላይ እየዋለ ያለ ሜዳ ነው። ይሄ ሜዳ ቀደም ሲል ከነበረው አንጻር አሁን ተከብሮ በዚህ ሁኔታ ብዙ አገልግሎት እየሰጠ ነው። ምናልባት ብዙዎቻችን እንደምንረዳው ከዚህ ሜዳ ነው ሆሳና ሀዲያ ሆሳና እግር ኳስ ክለብ ሌሎችም አገር ውስጥ ያሉት ክለቦች ላይ ተጫዋቾች እየፈለቁ ያሉና ትልቅ ፋይዳ ያለው ትልቅ ማህበራዊ ፋይዳ ያለው ሜዳ እንደሆነ ነው የምንረዳው ከልጅነቴም ጀምሮ እዚህ ስላደኩኝ ማለት ነው። ምናልባት ሜዳው ላይ ያሉ ጉድለቶች ካሉ? ሜዳ ላይ እንግዲህ እኛ በጉድለት የምናነሳው ቀደም ሲል ፕሮጀክቱ ከተጀመረ አጭር ጊዜም ቢሆንም ነገር ግን በታሰበው ደረጃ እየሄደ ነው የሚል እምነት የለኝም። ምናልባት እንደዚህ የስፖርት ማህበራት የራሳቸውን እግር ኳስ ሜዳ አዘጋጅተው እየተንቀሳቀሱ ያሉበት ሁኔታ ጥሩ ሆኖ፣ ነገር ግን እግር ኳስ ለማይጫወቱ ለሌሎች ለወጣቶች፣ ለሴቶች፣ ለሌሎች መዝናናት ለሚፈልጉ አካላት ደግሞ ምቹ ሆኖ መዘጋጀት ላይ ትንሽ ከበጀት አንጻር አይዶን ነው የመዘግየት ነገር አለው። ዞሮ ግን በዚህ ልክ ተከብሮ እንትን ማለቱ መታየቱ ለእኛ ትልቅ ስቴፕ ነው ብለን እናስባለን። ከሰላም ጤና ማህበር ማስረሻ ለማየው እባላለሁ። እሺ፣ በሰላም ጤና ማህበር ምን ያህል ጊዜ ሆነ መስራት ከጀመርክ? የጤና ስፖርትስ ምን ያህል ጠቃሚ ነው? በዚህ በሰላም ጤና ማህበር መስራት ከጀመርኩኝ ወደ 7 ዓመቴ ነው። እንግዲህ ስፖርት ለምን እንደምንሰራ እናውቃለን። አንደኛ ለጤንነታችን ነው የምንሰራው። ጤንነት ማለት ያው አንድ ሰው በስፖርት አማካኝነት ጤንነቱን የሚጠብቅ ከሆነ አምራች ዜጋ ይሆናል፣ ብቁ ዜጋ ይሆናል። ከአንዳንድ ከዚህ ከክሮኒክ ሆኑ ዲዚዞች ራሱ መጠበቅ ይችላል። ሌላው የጤና ስፖርቱ ሚስጠን ጠቀሜታ ብዙ ጠቀሜታ አለው። አንደኛ ይሄ ሶሻል ላይፍን ከማደራጀት አንጻር
በስፖርት የምናገኘውን ሪክሬሽን ወይም ኢንጆይመንት ምንለውን ለማግኘት ትልቅ አስተዋጽኦ የሚያደርግልን ነገር ነው። ሌላ ጎፈር ሜዳ ደግሞ እኔ አሁን ስለ ጎፈር ሜዳ ላወራል አልችልም፣ ምክንያቱም ጎፈር ሜዳ ለኛ ህይወታችን ነው ብለ ማዳነቅ አይሆንም። እንግዲህ ይሄን ያህል ሜዳ ይሄን ያህል ህዝብ ራሱን በስፖርት አማካኝነት በደንብ እየጠበቀ ነው። በሳምንት 3 ቀን እንሰራለን፣ ማክሰኞ፣ ሐሙስና ቅዳሜ እንሰራለን። ጤና ማበሩ የራሱን አድራጊት አለው። በጣም በጥሩ ሁኔታ እየሰራ ነው በየገመታለሁ። ጎፈር ሜዳ አሁን ያለው ነባራዊ ሁኔታ ምን ይመስላል? ጉድለቶችስ አሉበት ወይ? ወል ጎፈር ሜዳ ታጥሯል። ይሄ ከቀድሞ ጥሩ ነገር አለው። ምክንያቱም ሌሎች አንዳንድ ረጃጅም ልጆች እንዳይገቡ ጎፈር ሜዳ ተከብሯል የሚል ነገር አለኝ። ግን እዚህ ጋር ተሰርቶ የነበሩ ኮምፕሌክሶች አሉ፣ ሜዳዎች አሉ። እነዛ በጅምር የቀሩ ናቸው። አሁን እዛ ጋር ባስኬት ቦል አለ። ምን ብታዩት ዝም ብሎ ሜዳ ነው። አሁን ይሄ ሜዳ እኛ በራሳችን እየሰራ ነው ሜዳ ነው። ሌሎች ተሰሩ የተባሉ የሜዳ አካላት አሉ። እነዛ ቢያልቁ ጥሩ ነው። ግን ጎፈር ሜዳ አሁን ከበፊቱ ባለው ሁኔታ ማንንም ሰው እጁ እንዳይከት፣ ባለሀብት እጁ እንዳይከት፣ የከተማው ሰው ማንኛውም ሰው ጤናውን ይጠብቅ፣ ስፖርቱን እንዲሰራ ይሄ ለኛ ላይብራቶሪ ነው ብለ ማዳነቅ አይሆንም። ህይወታችን ነው ብለ ማዳነቅ አይሆንም። በዚህ አጋጣሚ ይሄን ጎፈር ሜዳ ላስከበሩ አመራሮች እኔ ምስጋና ላቀርብ ፈልጋለሁ። ስሜ አላዛር ይባላል እና እዚህ የመጣሁት ያው ኳስ ለመጫወት ነው። እዚህ ብዙ ጊዜ እንወጣለን። ቢያንስ በሳምንት 3 ጊዜ ሜዳ ወጣለሁ። እሺ፣ ያው ወደፊት ተጫዋች መሆን ነው ህልመ? ያው ተጫዋች ይሆናል ብዬ አስባለሁ። እና ተጫዋች ለመሆን ደግሞ ብዙ ፈተናዎች ያጋጥማሉ። እነዛን ፈተናዎች ካለፍኩ፣ ቻሌንጆችን ካለፍኩኝ ያው ተጫዋች ለመሆን የሚከለክለኝ ነገር የለም። የምታደንቀው ተጫዋች ከሀገር ውስጥና ከውጭ? ያው ከሀገር ውስጥ የለም፣ ብቻ ግን ከውጭ ሜሲን አደንቃለሁ። ስሜ ሮቤል ዮሐንስ ይባላል። ከቪዥን አካዳሚ ነው የመጣ ነው። ያው እኛ 9 ባች ነው። እሺ፣ ያው እግር ኳስ ልትጫወቱ ነው እና የመጣችሁት ምን ይመስላል? በምን በቡድን ታቅፈን ያለው? አይደለም፣ ለጊዜው ያው በክላስ ነው የመጣ ነው፣ በቡድን አልታቀፍንም። እሺ፣ ያው አሁን እግር ኳስ እየተጫወታችሁ ነው እና እያገኘናችሁ፣ ወደፊት ተጫዋች የመሆን እቅድ አለ? ያው እንደ ማንኛውም ሰው አለን እቅድ። ከሀገር ውስጥ የምታደንቀው ተጫዋች? ጌታነህ ከበደ። ከውጭ? ከውጭ ያው ክሩስ፣ ቶኒ ክሩስ። ስራው ድንቅ እባላለሁ። እዚህ በትምህርት ቤት ጌም ለማድረግ ነው የመጣ የመጣችሁት? ጌም ለመጫወት ለጤንነት። እሺ፣ እግር ኳስ ተጫዋች የመሆን ህልም አለ ወደፊት? ምን ቦታ ላይ ነው የምትጫወተው? አጥቂ ላይ ነኝ። እሺ፣ ጎፈር ሜዳ ላይ በቡድን ታክፈ ነው የምትሰራው ወይስ? ነበረ ፒምፖ ጋር፣ አሁን ተበተነ ወጥቻለሁ። እኔ ከዛ ቲም ወጥቼ አሁን የራሴ ነው በግል እየሰራው ነው። እሺ፣ ከውጭ ሀገር የምታደንቀው ተጫዋች? ሜሲ። እሺ፣ እንተዋወቅ ስምህና የምን ጤና ቡድን ተጫዋች እንደው? እሺ፣ ምህረቱ ሞገስ እባላለሁ። የሆሳና ጤና እግር ኳስ ቡድን። አዎ፣ ምህረቱ በቦክስ ስፖርት ትታወቃለ። በሀዲያ የመጀመሪያ ወርቅ ሜዳሊያ ያመጣ ስፖርተኛ እንደሆነ ይታወቃል። ምን ይመስላል የጤና ስፖርት መስራት አሁን ያለውና በሳምንት ስንት ቀን ትወጣላችሁ? ኦኬ፣ የኛ የሆሳና ጤና ቡድን ማለትም መስራች ቡድን ነው። ማለትም እኛ ከዚህ ቀደም ሀዲያ ዞንን፣ ደቡብ ክልልን አጠቃላይ ወክሎ የተጫወቱ በተለያዩ ስፖርቶች የወከልን ነን። እኛ አሁን እዚህ ጋር ተሰባስበን ያለ ነው። ያው ከጀመረን ወደ 15 ዓመት ሆኖናል። ያው አንድ ላይ ነው እግር ኳስ ሀዲያን ወክሎ ብዙ የተጫወቱ ልጆች አሉ። እንደዚሁ ከናያስ ከከነማ ከብዙ የተወጣጡ ልጆች ናቸው። በባስኬትቦል የተጫወቱ ልጆች አሉ። ቦክስ የተጫወቱ ልጆች አለን። ተሰባስበን ነው አሁን 15 ዓመት ሆኖናል። በጣም ጥሩ ጊዜ እያሳለፍን ነው። እኛ እግር ኳስ ጤንነታችንን ብቻ ሳይሆን ማህበራዊ ሁኔታችንን በአጠቃላይ አጠናክረን እየቀጠልን ነው። እንደዚሁ በማህበራችን ውስጥ ብዙ ተደራጅቶ አደራጅተን እንትን የምንላቸው ልጆች አሉ። ያው ልጆቻችንን ቅድም አይታቸዋል እና ልጆቻችንን አሁን ክረምት ስታልፍ ክረምቷ ስትመጣ ከትምህርት ቤት መልስ አጠቃላይ እዚህ ነው ለእነሱ ማሪያ ሰርተ ምን ብለን እንትንላለን። በውስጣችን ደግሞ የምናግዛቸው እንደዚህ አቅመ ደካሞችን የምንጦራቸው አሉ። ሁለት ሶስት ሰዎች አሉ ከኛ ጋር። ልክ እንደዚሁ ደግሞ ሌላም በትምህርት ቤት ሲገቡ እንዲህ አቅም የሌላቸው ደብተር ገዝተን እስክሪፕቶ ገብተን እንደዚሁ እንንቀሳቀሳለን። በጤና ብቻ አይደለም እኛ እዚህ በስፖርት ብቻ ሳይሆን ማህበራዊ ህይወታችንንም አንድ ላይ ተሰባስበን ነው የምናከብረው። አዎ፣ የሆሳና ጤና ከስፖርቱ በተጨማሪ ማህበራዊ ህይወት ላይ እንደሚሰራ ይታወቃል። ና ትሬኒንግ የምሰሩ በሳምንት 3 ቀን ጎፈር ሜዳ ላይ ነው። ጎፈር ሜዳ ላይ በእናንተ ጊዜ የነበረው እውነታና አሁን ያለው ምን ይመስላል?
እውነት ነው ጎፈር ሜዳ ገና ሀብለን የጀመርነው እኛ ነን። ሆሳና በቃ ፈርቀዳጅ ነን። ከኛ በኋላ ወደ 10 ወደ 8 የሚሆኑ ጤና እግር ኳስ ቡድኖች አሉ። እኛ ቀድመን ይሄ ሜዳ በቴዶላይት ነው ያሰራነው። ይሄ ሜዳ በቴዶላይት ሁለተኛ ሜዳ ለዞኑ ማለት ሁለተኛ ሜዳ ይሄ ነው። የወረዳውን ጫውታ ሲኖር ግማሹን እዚህ ነው ያካሄዱ ያሉት። ይሄን እኛ በራሳችን ወጪ በራሳችን ገንዘብ ነው አንቱን ብቻ ጽፈት ቤት ወርቶናል አንግሏል። ከዛ በዘለለው በቴዶላይት ነው የተሰራ ሁለተኛ ሜዳ ነው። እኛ ሀብለን ጀመረን። አሁን ሜዳው በአጠቃላይ ያው ተከብሮ ነው ያለው። ደስ ይላል። ምናልባት ሜዳው ላይ የሚታዩ ጉድለቶች ይኖራሉ? ሜዳው ላይ ያው ምንም አሪፍ ነው። ምንም አይነት ክፍተት የለውም። ግን ያው ሳሩ እያደገ ነው። ሳሩ በጣም እንትን እያለ ነው። አሁን ባለፈው ወደ 11 ሺህ ብር ከፍለን ነው ይሄን ያሳጨር ነው። ያው ሳር እያደገ ነው። ምን እያለ ነው። ግን ያው ጥሩ ነው። በጣም ተከብሮ ስላለ ያው ራሳችንን ጤናችንን እየጠበቅን ነው። እንግዲህ ማስተላለፍ የምፈልገው መልእክት እንግዲህ ሁሉም ሰው ስፖርት አሁን የቅንጦት ይሆን አይደለም የግዴታ ይሆን ነው። ሁሉም ሰው በስፖርት ጤናውን መጠበቅ አለበት። ከዛም ባለፈ ደግሞ በማህበራዊ ጉዳይ ለመሳተፍ እንደዚህ አብሮ በመስራት ትልቅ ስራ መስራት አለበት። ከዛም ባለፈ ደግሞ አሁን በዞናችን አለኝታ የሆነው ሀዲያ ሆሳዕና እግር ኳስ ቡድን አለ። ስለዚህ ለሀዲያ ሆሳዕና እግር ኳስ ቡድን ሁሉም ጤና እግር ኳስ ቡድኖች፣ ሁሉም የከተማ ማህበረሰብ፣ የዞኑ ማህበረሰብ፣ ከዞኑ ባለፈ ሁሉም ከኪሱ አውጥቶ ኮንትሪቢዩት አድርጎ ይሄን ቡድን በሀገር አቀፍ ደረጃ ለምን እኛ ተሳታፊ ብቻ መሆን አንፈልግም? እንደ ሀዲያ ሆሳዕና ለዋንጫ የሚጫወት ሀዲያ ሆሳዕና ሲባል አሁን አስፈሪ ቡድን እየሆነ መጥቷል። ስለዚህ ይህ አስፈሪነቱ መቀጠል አለበት። ስለዚህ ሁሉም ሰው ትልቅ ስራ ሰርቶ፣ ቦርዱም ትልቅ ስራ ሰርቶ ይሄን ሀዲያ ሆሳዕና እስከ መቼ ነው ተሳታፊ ሆነ የምንቀጥለው? ስለዚህ ሁላችንም ተባብረን ይሄን ለዋንጫ የሚወዳደር ቡድን ለማድረግ ክለቡን የሚመጡ ተጫዋቾችን በማምጣት ትልቅ ስራ መሰራት አለበት። አሁን ባለው ሁኔታ በጣም የሚያሳዝኑ በርካታ ነገሮች አሉ። ክለቡ ላይ የሚገቡ ልጆች የተለያየ ነገር በጣም እንደ አንድ ደጋፊ የማዝነው ነገር ስላለ ቀጣይነት ባለው መንገድ ይህን ሀዲያ ሆሳዕናን አግዘን ታዳጊዎችን አግዘን ለዞናችን ስፖርት አለኝታ መሆን አለብን የሚል መልእክት ላስተላልፍ ነው። ሳር ባደጉ ሰዓት ላይ ቶሎ ሳር ያለመነሳቱ አንዳንድ ነገሮች፣ ብዙ የሚቀሩ ነገሮች አሉ። እነዚህ ነገሮች ራሱ ቢስተካከሉ ይህ ቦታ በእውነት አይደለም ዋናውን ስቴዲዮም ብቻ የምንጠብቀው አይደለም። ይህም ትልቅ ስቴዲዮም መሰራት የሚቻልበት ቦታ ነው። ግን በተለይ ለብዙ አይነት ነገሮች ሀዲያ ነፈራ እነዚህን የመሳሰሉበት የሚከበርበት ቦታም ስለሆነ እስቲል የተወሰነ ነገር ቢስተካከል ደግሞ ይበልጥ ብዙ ነገሮች የሚያምርበት ሜዳ ነው። እንግዲህ በመጨረሻ ማስተላለፍ የምፈልገው ሌሎችም የኛን አርአያ ቢከተሉ፣ እነዚህ የጤና ስፖርት ማህበራት እግር ኳስ ተጫውቶ ወይም ደግሞ ተንቀሳቅሶ መሄድ ብቻ አይደለም። የሰላም ሆሳዕና እግር ኳስ ቡድን ደም ይለግሳል፣ አረጋውያንን ይደግፋል፣ ህጻናትን ይደግፋል፣ በልማት እንቅስቃሴዎች ላይ ይሳተፋል። እነዚህ ነገሮች አንድ ዝም ብሎ አልባሌ የሆነ ስፍራና ሁኔታ ላይ ከመዋል ይልቅ ወጣቱ እንዲተሰባስቦ ትንሽ ማህበራዊ ፋይዳ ባለው ነገር ላይ ቢንቀሳቀስ ደግሞ ጥሩ ነገር ነው። ስለዚህ ሌላውም በዚህ ልክ በእኛ እድሜ ልክ ያለው ወይም ደግሞ ከኛ ከፍ ያሉትም እንደዚህ የስፖርት እንቅስቃሴ እያደረጉ የራሳቸውን ጤንነት ቢጠብቁ ጥሩ ነው። የሜዳውን ህልውናም ደግሞ ኮንትሪቢዩት ማድረግ አለብን። እኛ ተጫውተን መውጣት ብቻ ሳይሆን ይሄ ሜዳ ህጋዊነቱ ተከብሮ በሚሄድበት ሁኔታ ላይ እኛም የራሳችን ድርሻ መወጣት አለብን። መንግስትም ደግሞ ለዚህ ሜዳ ትኩረት ቢሰጥና ሳቢ እንዲሆን ማድረግ ይጠበቅበታል። ሆሳዕና ወይም ሆሳዕና ከተማ አው ሀዲያ ዞን የብዙ ተስጦች ባለቤት ነው። እንግዲህ ይሄ ጎፈር ሜዳ ማለት ይሄን ጎፈር ሜዳ ይዘን ሰው በስፖርቱ አማካኝነት መተኛት ባይችል ቢሰራ፣ አሁን የተለያዩ ከተማዎች ላይ እንዲህ አይነት ሜዳዎች የሉም። እኛ የታደልን ነው፣ እውነቴን ነው የምልህ፣ በጣም የታደልን ነው። ይሄን መሰለ ሜዳ ይዘን ቤታችን ባንተኛ፣ ከተማ ውስጥ ያለው ሰው በዚህ ሜዳ ላይ እየመጣ ስፖርቱን መስራት ቢችል ራሳቸውን ካልባይ ነገር እንትን ቢሉ ክብደታቸውን ከመቀነስ አንጻር የተለያየ ነገር ከማድረግ አንጻር መጥቶ ቢሰሩ በጣም ጠቃሚና አስፈላጊ ነው ብዬ ገምታለሁ። ወጣቱ ያው እንደዚህ ካልባሌ ቦታ ከሚያሳልፍ እንደዚህ ተሰባስቦ እንደዚህ አይነት ነገር ስፖርት ስንሰራ፣ ሌላውን ደግሞ እንደኛ ቡድን ልክ እንደዚህ አሁን አቅመ ደካሞችን ምኖችን እዚህ በማሰባሰብ በመርዳት ምን ማለት በስፖርቱ ብቻ ሳይሆን በተለያዩ ነገር አሁን አካባቢያችን ላይ ሆሳዕና ያው የእንትን አምባሳደር ናት፣ የሰላም አምባሳደር ተብላ የተጠራች ከተማ ናት። ለዛ ሁሉ ደግሞ ያው እኛም ተጽዕኖ አለን። ማለትም እንደዚህ ያለንበት አካባቢ እንደዚህ ልጆች መጥፎ ቦታ ላይ ሲውሉ አትዋሉ ያለን እየመለስን እንደዚሁ እንትን እያለ ነው እያሳለፍን ያለ ነው። ያው ወጣቱም እንደዚሁ አሁን ሌላ ቦታ ላይ አሁን ጫት የሚቅም አለ፣ ብዙ ቦታ ላይ ተደራጅቶ ሌላ ነገር እየሰሩ ያሉ ልጆች አሉ። እነሱ ልክ እንደዚህ መጥቶ ሜዳችን በጣም ሰፊ ነው። የትም እዚህ እንጃ ማዕከላዊ ኢትዮጵያ ውስጥ እንደዚህ አይነት ሜዳ እንደዚህ ሰፋ ያለ ቦታ ያለ ማንም የለም። ስለዚ ከየትኛውም አካባቢ መጥተው እዚህ ስፖርት ከኛ ጋር ቢሰሩ ቦታው የተለያየ ቦታ አለን። ሁሉም ወደ ስፖርቱ እንዲገባ ነው ብዬ ምለው።
ያዲያ ስፖርት መሰናዶ አሁንም እንደቀጠለ ነው። አሁን በግሩፕ ተደራጅተው ልጆች ናቸው፣ ታዳጊ ናቸው፣ የነገ ተስፋ ናቸው። ጎፈር ሜዳ ላይ ሲሰሩ ካገኘናቸው ልጆች ጋር ነው ቆይታ የምናደርገው። በእድሜያቸውም ስንመለከታቸው ትንንሽ ልጆች ናቸው። ራሳቸውና የመጡበትን ቦታ ያስተዋውቅልናል። ስም ማን ይባላል? አቢ ሳሙኤል ለበበ ነው። የመጣሁት ከእናቶች አምባ የሚገኘው ጎፈር ሜዳ ነው። የመጣሁት ከጓደኛዬ ጋር ነው። ስሜ ሳሙኤል ሲሳይ ይባላል። ስሜ ክርስቲያን እስራኤል ነው የሚባለው። የመጣሁት ከኮምቦራ ነው። ስሜ ዳዊት ሲሳይ ይባላል። የመጣሁት ከዋንዛ ነው። ስሜ ናኦል እስራኤል ይባላል። የመጣሁት ከጎንበራ ነው። የመጣሁት ከአባቴ ጋር ነው። ስሜ ቅዱስ ይባላል። የመጣሁት ከአደባባይ ነው እና የመጣሁትም ከጓደኞች ጋር። ስሜ ቅዱስ በላቸው ይባላል። የመጣሁት ከአባቴ ጋር ነው። ስሜ ሱራፌል ተመስገን ይባላል። የመጣሁት ከስቴዲየም ጀርባ ነው። የመጣሁት ከአባቴ ጋር ነው። ስሜ ሀባሙ አክሊሉ ይባላል። የመጣሁት ከዋንዛ ነው። ከጓደኞቼ ጋር ነው የመጣሁት። ስሜን አሁን በላቸው ይባላል። ሰፈሬ መናሪያ ነው። የመጣሁት ከአባቴ ጋር ነው። በሳምንት አንድ ቀን ነው የምንመጣው። ሳድግ ኳስ ተጫዋች ነው መሆን የምፈልገው። ከሀገር ውስጥ የማደንቀው ተጫዋች ዳዋ ሁንዴሳ ሲሆን ከውጭ ደግሞ ጋርናንቾን ነው። ኳስ የምንጮተው በሳምንት አንድ ቀን ቅዳሜ ሲሆን ከሀገር ውስጥ ማደንቀው ተጫዋች ዳዋ ሁንዴሳ ነው። ከውጭ ሀገር ደግሞ ሜሲ ነው። እዚህ የምንጮተው ቅዳሜ ሲሆን ከሀገር ውስጥ የማደንቀው ተመስገን ብርሃኑ ሲሆን ከውጭ ደግሞ ክርስቲያን ብርሃኑ፣ ከውጭ ሳካ፣ ከዚህ ደግሞ ዳዋ ሁንዴሳ። እኛ ኳስ ልንጮ የምንመጣው በሳምንት አንዴ ነው። እኔ ከሀገር ውስጥ የማደንቀው አቡበክር ናስር እና ከውጭ ማደንቀው ክርስቲያኑ ብርሃኑ። ማደንቀው ተጫዋች ዳዋ ሁንዴሳ ነው። ከውጭ ደግሞ ማደንቀው ገርናንቾ። ከሀገር ውስጥ ማደንቀው ዳዋ ሁንዴሳ ነው። ከውጭ ደግሞ ፊል ፎደን። ከሀገር ውስጥ ማደንቀው ዳዋ ሁንዴሳ ነው። ከውጭ ደግሞ ሮላንድ። ከሀገር ውስጥ ማደንቀው ዳዋ ሁንዴሳን፣ ከውጭ ማደንቀው ኦዲጋርድን። በሳምንት አንዴ ነው የምንመጣው፣ እሱን ቅዳሜ ነው። ከሀገር ውስጥ ማደንቀው ዳዋ ሁንዴሳ ነው። ከሀገር ውጭ ክርስቲያኖ ሮላንዶ። የምደግፈው ክለብ ከውጭ ሊቨርፑል ነው። ከሀገር ውስጥ ሀዲያ ሆሳዕና ነው። የምደግፈው ክለብ ከሀገር ውስጥ ሀዲያ ሆሳዕና ነው። ከውጭ ደግሞ ማንቸስተር ሲቲ። ከሀገር ውስጥ የምደግፈው ሀዲያ ሆሳዕና፣ ከውጭ ደግሞ ማንቸስተር ሲቲ። ከውጭ የምደግፈው ማንቸስተር ዩናይትድ፣ ከዚህ ደግሞ የምደግፈው ሀዲያ ሆሳዕና። እኔ ከውጭ የምደግፈው ማንቸስተር ዩናይትድ ነው። ከኢትዮጵያ ብሔራዊ ቡድን ደግሞ አዳማ ከተማ ነው። በውጭ የምደግፈው አርሴናል ነው። በኢትዮጵያ ደግሞ ፋሲል። ከውጭ የምደግፈው ማንቸስተር ዩናይትድ ነው። ከሀገር ውስጥ ደግሞ ሀዲያ ሆሳዕና። ከኢትዮጵያ የምደግፈው ሀዲያ ሆሳዕና ነው። ከውጭ ደግሞ ሊቨርፑል። ከሀገር ውስጥ የምደግፈው ሀዲያ ሆሳዕና ነው። ከውጭ የምደግፈው ደግሞ ማንቸስተር ዩናይትድ። በጎፈር ሜዳ እያደረግነው ያለው ቆይታ ወደ መገባደጃው ደርሷል። ያው ጎፈር ሜዳ ላይ የተለያዩ ስፖርት የሚሰሩ ሰዎችን ጠይቀናል። በጤና የሚሰሩ እንዲሁም ደግሞ በተለያዩ በቡድንም መጥተው የሚሰሩት ህጻናትንም ጨምረን ጠይቀናል። አሁን የምንገኘው ሊሰራ የታቀደው የሜዳ ቴኒስ ሜዳ ላይ ነው። ኦልሞስት አልቋል መባል ይችላል። የሜዳው ቴኒስ ጥቂት ዝርጋታ ነው የሚቀረው። ይህ ቢዘረጋ አገልግሎት መስጠት ይችላል ብዬ አስባለሁ። አዎ ናሂ፣ አንተ ለመግለጽ እንደሞከርከው ከበርካታ ስፖርተኞች ጋራም ቆይታ አድርገናል። የቀድሞ የሆሳዕና ከነማ ናይስ፣ ሀዲያ ሆሳዕና፣ የሀዲያ ቦክስ ስፖርተኞችም የሀዲያ ዞን ወጣቶችና ስፖርት መምሪያ ኃላፊ የሆኑት አቶ ንጉሴ ሰላም ጤና ቡድን ላይ ተመልክተናቸዋል። በርካታ የሆሳዕና ነዋሪዎች ወይም ሆሳዕና ዙሪያ ላይ ያሉ ነዋሪዎች ጤና ቡድኖች ላይ ተሳትፈው የተጫወቱ ነው። የጤና ጥቅምን ስፖርት ለጤና ያለውን ጥቅም በርካታ ልጆቻቸውንም ይዘው የመጡ አባቶች አሉ። ይሄ ሜዳ ከብዙ አንግል ጠቀሜታው ሰፊ ነው። ባስኬትቦል ሜዳ አለ፣ ጅማሬ ተደርጓል። መረብ ኳስ አለው፣ ሜዳ ቴኒስ አለው። እነዚህ ነገሮች ጅማሮ ላይ ናቸው። አንተ ቀደም ለመጥቀስ አሁን ያለንበት ቦታ እንኳን የሜዳ ቴኒስ ሜዳ ነው። ትንሽ የቀረው ትንሽ ፊኒሽንግ ብቻ ነው። ይሄ ቢጠናቀቅና በርካታ ስፖርተኞች ደግሞ ባስኬትቦል ወይም ሜዳ ቴኒስን መረብ ኳስም ዞኑን ወክለው መውጣት የሚችሉ ተጫዋቾች ማግኘት ይቻላል። ከእግር ኳሱ ጎን ለጎን ጎፈር ሜዳ ሰፊ ሜዳ ነው። ይሄ መንግስት ይህን ሜዳ ማስከበሩ በርካቶች ሲያመሰግኑም ነበር። እኛም መንግስት ሜዳውን ለስፖርታዊ ወይም ለመዝናኛ ብቻ በመክለሉ ወይም በማጠሩ እኛም እናመሰግናለን። ግን የተጀመሩ ጅምር ስራዎች ቢጠናቀቁ በርካተኛ ስፖርት
ስፖርተኞች መውጣት ይችላሉ። አልፎም ብዙ ሰዎች ጤናቸው መጠበቅ ይችላሉ። የግል እንቅስቃሴዎች የሚደረጉበት ስፍራ መዘጋጀት አለበት፣ መዝናኛ መዘጋጀት አለበት። ይሄ ሜዳ ከብዙ ነገር ነው ተጠብቆ ያለውና ጥሩ ነው እየተመለከተን ያለ ነው ይያስባለሁ። አዎ የጎፈር ሜዳ አስተዋጽኦ ዘርፈ ብዙ ነው ማለት ይቻላል። ቀደም በመግቢያችንም ላይ ለመጥቀስ ሞክረናል። በሜዳው ላይም ያው እኛ በመጣን ሰዓት ያገኘናቸው እንጂ ከዚህ በላይ ስፖርተኞች ነው በሜዳው ላይ የሚሰሩት። በተለይ በፕሮጀክት ታቅፈው የሚሰሩ አንደር 17 ነው እዚህ ሜዳ ላይ እንደሚሰራ ይታወቃልና ከዚህ አንጻር የጎፈር ሜዳ ዘርፈ ብዙ ጥቅም ያለው ሜዳ ነው ማለት ይቻላል። ቀደም ለመጥቀስ እንደሞከር ነው የተጀመሩ ጅምሮች በበጎ መጠናቀቅ አለባቸው ብያስባለው። መታጠሩ ከባለ ሀብቶች ከተለያዩ ነገሮች ከህገ ወጥ ወረራዎች መታደጉ በጣም ትልቅ ነገር ነው ብያስባለው። ለዚህም የዞኑ አስተዳደርም የከተማውም አመራር ሊመሰገን ይገባል ብዬ አስባለሁ። የተጀመሩ ጅምሮች ግን ለወጣቱ ካልባሌ ቦታ ከመታደግ አንጻር እንደውም አንድን ሰው ስንጠይቀው ያለን ነገር ነበረም የወጣቱ መተንፈሻ ቦታ ነው ያለው። ከዚህም አንጻር እዚህ ሜዳ ላይ ብዙ ፕሮጀክቶችን መስራት ይቻላል። ከስፋቱ አንጻር ወደር ይገኝለታል ብዬ አላስብም። ከተማው ላይ በጣም በብዙ መልኩ ሊሰራበት የሚችል ቦታ ነውና ከዚህ አንጻር እንደ ሀዲያ ስፖርት መልእክታችን የተጀመሩ ጅምሮች በደንብ መጎልበትና መጠናከር አለባቸው ብለን እናስባለን። የጎፈር ሜዳ ቆይታችንን ግን ብንገታውስ? አዎ ጎፈር ሜዳ ቆይታችንና ከመግታታችን በፊት ግን በርካታ ጤና ቡድኖች ሆሳና ዙሪያ ላይ ያሉ እንደ አብነት ዛሬ እኛ ሰላምና ሆሳና ጤናን አገኘናቸውና ቆይታ አደረግን እንጂ ዲያስፖራ፣ ቴክኒክ፣ ባንኮች በተለያዩ ጤና ቡድኖች አሉ። እነሱ ጤና ቡድኖች ከዚህ ሜዳ እንደወጡ ደግሞ ታዳጊዎች ይረከቡታል። ከሶስት ሰዓት በኋላ ደግሞ በትምህርት ቤት በቤተ ክርስቲያን የእርስ በርስ ግንኙነት አድርገው ጨዋታ የሚያደርጉበት ሜዳ ነው። በአጠቃላይ ቅድም ለወጣቱ መተንፈሻ ነው የሚለው ነገር ያስማማኛል ብዬ አስባለሁ። ወጣቱ እርስ በርስ ያለውን ግንኙነት ጤናውን ለማስጠበቅ የሚጠቀምበት ያለው አንድ አማራጭ ሜዳ ሆሳና ነው። በርካታ ከተማ ውስጥ ቦታዎች አልተታሉም። ልማት ሲሰራ ትንንሽ ሜዳዎች ለሰፈሩ ወይ ለአካባቢ ልጆች መጣል ነበረበት። እንደ ሆሳና ግን የዚህ ክፍተት አለ። በአንድ ፕሮግራማችን ላይ ግርማ አለማየሁ ቆይታ አድርገን ነበረ። ቆይም ግርማ አለማየሁ ቆይታችን ላይ የተናገረው ነገር ነበር፣ በየስቴፑ ሜዳዎች መጣል አለባቸው። 500 ካሬ 1000 ካሬ ለስፖርት ማዘውተሪያ፣ ወጣቶች ታዳጊዎች ራሳቸውን የሚጠብቁበት ታለንታቸውን የሚያሳዩበት ቦታ መኖር አለበት ብሎ ነበር። በሆሳና ላይ እንደዚህ አይነት ነገር በርካታ አንመለከትም። ይሄ ጎፈር ሜዳ ግን አንድ ለእናቱ ነው ማለት ይቻላል። ይሄ ሜዳ በደንብ እንዲጠበቅ እኛም እንደ ሀዲያ ስፖርት እናሳስባለን። አዎ የሀዲያ ስፖርት መሰናዶ ጎፈር ሜዳ ላይ ያደረግነው ቆይታ ይህንን ይመስል ነበር። ሀዲያ ስፖርት ግን ከስቱዲዮ ከመሸጋገሪያ በኋላ ይቀጥላል። ከመሰናዶ ተመልሰናል። ያው ጎፈር ሜዳ ላይ ያደረግነው ቅኝት ይህንን ይመስል ነበር። ወደ ቀጣይ ርዕሰ ጉዳያችን እንለፍ። 27ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ነው ቀጣይ ርዕሰ ጉዳያችን። 27ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በርካታ ጎሎችን የተመለከትንበት ሳምንት ነው። 22 ጎሎችን ተመልክተናል። ይህ ማለት በጨዋታ 2.75 ከሁለት በላይ ጎል በርካታ ሳምንታት 22 23 21 ግቦች ነው የሚቆጠሩት፣ ተመሳሳይ ናቸው። የዚህ ሳምንቱ ለየት የሚያደርገው ምናልባት አንድ ቲም ብዙ ግብ አስቆጥሯል፣ እንደ አዳማ አዋሳ ላይ 5 ግብ አስቆጥሯል። ውጤቶቹን እንጥቀስና ልክ ነው። የኢትዮጵያ ፕሪሚየር ሊግ በተለይ ደግሞ ወደ ድሬዳዋ ካቀና በኋላ ሁለተኛ ዙር በሚባል ደረጃ በርካታ ጎሎችን እየተመለከትንበት ነው። ያው 16ም 15ም የተመለከትንባቸው ሳምንት ነበር። በሳምንት ደረጃ ወደ ውጤት ስንገባ የመጀመሪያ ጨዋታ የሆነው የዋንጫ ፉክክር ላይ ትልቅ ሚና የነበረው ጨዋታ ባህር ዳር ከንግድ ባንክ ጋር ያደረጉት ጨዋታ ነበር። ጨዋታውን ባህር ዳር ከረፍት በፊት ባስቆጠራቸው ሁለት ጎሎች 2-0 እየመራ ቢወጣም ከ86ኛ ደቂቃ በኋላ ንግድ ባንኮች የዋንጫ ቡድን መሆናቸውን ያሳዩበት ጨዋታ ነው ማለት ይቻላል። በአዲስ ግደይ ባገኙት ሁለት ጎሎች አንዱን ከፍጹም ቅጣት ምት አንዱም ከመስመር የተሻማን ኳስ ተጠቅሞ አዲስ ግደይ ንግድ ባንክን 2-2 ሊለያይ ችሏል ከባህርዳር ከተማ ጋር። ባህር ዳር በመጀመሪያ አጋማሽ በጸጋዬ አበራና የአብሰራ ተስፋዬ ያስቆጠሯቸው ሁለት ግቦች 2-2 እየመራ ነበር ንግድ ባንክ ጨዋታ ላይ። ምክንያቱም ንግድ ባንክ ለዋንጫ ነው የሚጫወተው፣ በ5 ነጥብ ከመቻል ርቆ ይገኛል። ተጠባቂ ጨዋታ ነበር የሳምንቱ።
ሁለት ባዶ ሲመራ በአብዛኛው እግር ኳስ ቤተሰብ ተመልካች ዘንድ ግርምትን ፈጥሮ ነበር። ምክንያቱም ባንክ የዋንጫ ቡድን ነው፣ ቢሸነፍ ነገሮች ይበላሹበታል ከሚል አንግል ሁለት ባዶ ወደ ረፍት ወጡ። ከዛ ረፍት ሲመለሱ ባህር ዳር ጥሩ ነበር። እስከ 86ኛው እስከ 85ኛው ደቂቃ አዲስ ግዴ ለማደኛው ባለፈው ሳምንትም ግብ አስቆጥሯል። በ26ኛው ሳምንት ለማለት ነው ግብ አስቆጥሮ ነበር። በ27ኛው ሳምንት ሁለት ለአንድ የምታረጋቸውን ግብ አስቆጠረ። በ95ኛው ደቂቃ ደግሞ ቡድኑ ወደ አቻ ያሳደገውን ከጨዋታው አንድ ነጥብ ይዘው እንዲወጡ ያስቻላቸውን ግብ አስቆጥሯል። ምናልባት የባህር ዳርና የንግድ ባንክ አንድ ነጥብ ንግድ ባንክ ከዛ ጨዋታ ማግኘቱም ዋንጫው ላይ ትልቅ ሚና ይኖረዋል ብዬ አስባለሁ። የዋንጫው ፉክክር ላይ በጣም ትልቅ ሚና አለው ብዬ አስባለሁ። ለንግድ ባንክ ጠቃሚ ነጥብ ነው ማለት ይቻላል የሐሙስ ቀን ውጤት። ሊጉ ምሽት 12 ሰዓት ላይ ሲቀጥል ኢትዮጵያ ቡና ከወልቂጤ ከተማ ጋር ነው የተገናኙት። ወልቂጤ ከተማ ያው ከሜዳ ውጪም ከሜዳ ውስጥም ቀውስ ውስጥ ነው የሚገኘው። እንደሚታወቀው የሙልጌታ ምህረት ቡድን በኢትዮጵያ ቡና 4-0 ተሸንፏል። ኢትዮጵያ ቡና በተከታታይ ጨዋታዎች 10 ጎሎችን ማስቆጠር ችሏል። ኢትዮጵያ ቡና ወልቂጤ ከተማን 4-0 አሸንፏል። ለኢትዮጵያ ቡና አራተኛ ተከታታይ ድሉ ነው የሚሆነው። ላለፉት 4 ተከታታይ ሳምንታት ድል ማድረግ ችሏል። ወደ ቀጣይ 12 ነጥብ በማግኘት ደረጃውንም ከፍ ማድረግ ችሏል። ወደ ሶስተኛ ደረጃ መጥቷል። የነጻነት ክብሬ ቡድን ሜዳ ውስጥ የሚያደርገው እንቅስቃሴ በበርካታ ተመልካቾች ዘንድ አድናቆትም ሙገሳም እያገኘ ይገኛል። በርካታ ወጣት ተጫዋቾችን ያካተተ ነው። ሲኒየር ልምድ ያላቸው ኢትዮጵያ ብሔራዊ ቡድን ተጫዋቾች ያካተተ ነው። ይህ ቡድን ብዙ አድናቆት እያገኘ ይገኛል። ወልቂጤ ከተማ ግን በተቃራኒው 7ኛ ተከታታይ ሽንፈቱን ነው ያስተናገደው። የአሰልጣኝ ሙልጌታ ምህረት ቡድን ቅድም እንደገለጽከው ሜዳ ውስጥም ከሜዳ ውጭም ብዙ እየተቸገረ ይገኛል። ላለመውረድ ነው እየተጫወተ የሚገኘው። ላለመውረድ የሚጫወት ቡድን ግን አንድ ነጥብ ምን ያህል ዋጋ እንዳለው ይታወቃል። ያንንም ማሳካት አልቻለም ላለፉት 7 ተከታታይ ጌሞች። ቀጣይ ሊጉ አርብ ቀን ሲቀጥል መቻል ከፋሲል ከተማ ጋር ነው የተገናኙት። ይህም የሊጉን የዋንጫ ፉክክር ወደ አንድ ደረጃ ከፍ ያደረገ ጨዋታ ነው። ጨዋታውን መቻል በሁለተኛው አጋማሽ ባስቆጠራት ግብ 1-0 ሊያሸንፍ ችሏል። የሳምንቱ ተጠባቂ ሌላኛው ተጠባቂ ጨዋታ ነው። ምክንያቱም መቻል ለዋንጫ ፉክክር ነው። በንግድ ባንክ ከአንድ ቀን በፊት ነጥብ ጥሎለት ነበር። የሚያገኘው ደግሞ የውበቱ አባተውን ፋሲል ከተማ ነው። ምክንያቱም በጣም በርካታ ጠንካራና ልምድ ያላቸው ተጫዋቾች የሰበሰበውን ፋሲል ከነማ ነው የሚያገኘው። በዚህ ጨዋታ ላይ መቻል ነጥብ የሚጥል ይመስል ነበር እስከ 86ኛው ደቂቃ አብዱ ሙተላቡ ጎሉን እስኪያስቆጥር ድረስ ነጥብ ጣለ ባንክ ጥሏል። መቻልም ነጥብ ጣለ የሚል ድምዳሜ ሊደረስ ነበረ። ጨዋታው መጠናቀቅ 4 ደቂቃ ሲቀረው ግን አብዱ ሙተላቡ ከ16-50 ውጭ ከናን ማርከነ ድንቅ ኳስ አቀብሎት ከ16-50 ውጭ የመታት ግብ ድንቅ ጎሎና ከጨዋታ 3 ነጥብ በማግኘት ከኢትዮጵያ ንግድ ባንክ ያላቸውን የ5 ነጥብ ልዩነት ወደ 3 አጥብበው ደረጃቸውን አሁንም ለዋንጫ ፉክክር እስከ መጨረሻው ሳምንት ለዋንጫ ፉክክር ውስጥ እንደሚገኙ ያረጋገጡበት ጨዋታ ነበር። ሊጉ ምሽት ሲቀጥል የአምናው ሻምፒዮና ቅዱስ ጊዮርጊስን ከድሬዳዋ ከተማ ጋር ነበር ያገናኘው። ጨዋታውን በተመስገን ደረሰ ግብ ታግዘው ድሬዳዎች 1-0 ሊያሸንፉ ችለዋል። ያው ተመስገን ደረሰ ያለፉትን 8 ወራት ወደ ሜዳ መግባት ያልቻለ ተጫዋች ነበር፣ ነገር ግን ከጎል ጋር መመለስ ችሏል። ቅዱስ ጊዮርጊስ የውጤት ቀውስ ውስጥ ይገኛል። አሰልጣኝ ዘሪሁን ሸንገታን ካሰናበተ በኋላም ራሱን ማግኘት አልቻለም። አስፈሪው ቅዱስ ጊዮርጊስ መመልከት አልቻለም። ላለፉት 5-6 ጌሞች ማሸነፍ የቻለው አንድ ጨዋታ ብቻ ነው። ይሄ ጊዮርጊስ ባህሪ አይደለም። ቅዱስ ጊዮርጊስ በኢትዮጵያ ፕሪሚየር ሊግ የሚታወቀው ለተከታታይ ጌሞች ጨዋታ ሲያሸንፍ እንጂ በተከታታይ ጌሞች ነጥብ ሲጥል ሲሸነፍ አይታወቅም። የአምና ሻምፒዮንም ነበር። አሰልጣኝ ዘሪሁን ሸንገታ የተባረረበት ምክንያትም በአብዛኛው በቅዱስ ጊዮርጊስ ደጋፊዎች ዘንድ ተቀባይነትም ያላገኘ ነው። ግን ያመጣ ውጤትም የለም። አሰልጣኝ ከተሰናበተ በኋላ ይበልጥ መዳከም እያየንበት እንገኛለን። በድሬዳዋ 1-0 ተሸንፏል። ቀደም እንደጠቀስከው ተመስገን ደረሰ ከአርባ ምንጭ ወደ ድሬዳዋ ከተማ ያመራው የአጥቂ መስመር ተጫዋች ጉዳት ላይ ነበር። የአመቱ መጀመሪያ ላይ ባጋጠመው ጉዳት ለ8 ወራት ከሜዳ ርቆ ነበር። ግን ለድሬዳዋ የማሸነፊያውን ግብ አስቆጥሮ ድሬዳዋ ከቅዱስ ጊዮርጊስ ወሳኛ 3 ነጥብ ማግኘት ችሏል። አዎ ሊጉ ቅዳሜ እለት ሲቀጥል አዳማ ከሐዋሳ ከተማ ጋር አገናኝቷል። አዳማ ያው አልተጠበቀም ነበር የጨዋታ 5-0 ነው አዳማ ያሸነፈው። የነቢል ኑር የዮሴፍ ታረቀኝና የቢኒያም አይተነ ጥምረት ከፍተኛ ለውጥ ነበር ያመጣው በጨዋታው ላይ። በጨዋታው ላይ ግቦች ይቆጠራሉ የአብዛኛው እግር ኳስ ቤተሰብ ግምት ነው። ምክንያቱም አዳማም ሐዋሳም ያለው የማጥቃት ባህሪ ግቦችን እንመለከታለን፣ ከ3-4 ግብ እንመለከታለን። ግን አዳማ
በሰፊ የጎል ልዩነት ወይም አምስት ለባዶ ያሸነፋል ብሎ የገመተ የአዳማ ደጋፊ እንኳን ይኖራል ብዬ አላሰብም። አዳማ በፍጹም የጨዋታ ብልጫ አምስት ግብ አስቆጥሮ ሐዋሳ ከነማን እድል ማድረግ ችሏል። ባለሜዳ ነው ሐዋሳ ከተማ፣ በደጋፊዎቹ ፊት ነው በርካታ ተመልካች የተመለከተው ጨዋታ ነበር። ግን አዳማ በፍጹም የጨዋታ ብልጫ አምስት ግቦችን አስቆጥሮ ማሸነፍ ችሏል። አሰልጣኝ ታገሱ እንዳለ በጣም እየተሞጋሹ ይገኛል። ወጣቶችን ልምድ ካላቸው ከነ መስዑድ መሐመድ ጋር በማጣመር በጣም የተሻለ ውድድር አመት እያሳለፉ ይገኛሉ። ይህ አሰልጣኝ የወደፊት የኢትዮጵያ እግር ኳስ ወሳኝ አሰልጣኝ እንደሚሆንም እየተነገረለት ይገኛል። ሊጉ ቅዳሜ ምሽት ላይ ሲቀጥል ሲዳማን ከሃምበሪቾ ከተማ ጋር ከሃምበሪቾ ዱራሜ ጋር አገናኝቷል። ያው ሃምበሪቾ ዱራሜ ሌላው እንደ ወልቂጤ ከተጫዋቾች ክፍያ ጋር በተያያዘ ቀውስ ውስጥ የገባ ቡድን ነው። የኢትዮጵያ እግር ኳስ ፌዴሬሽንም ለሃምበሪቾ ባሳለፍነው ሳምንት ተመሳሳይ ደብዳቤ ልኮለታል። ለተጫዋቾች ደሞዝ የማይከፍል ከሆነ እርምጃ እንደሚወስድበት የሚያሳስብ ደብዳቤ ለሃምበሪቾ ዱራሜም ተልኳል። ሃምበሪቾ ያው የውጭው ቀውስ ሜዳ ውስጥም ቀጥሎ 2-0 በሲዳማ ቡና ተሸንፏል። 14 ተጫዋቾች ነበረ አስኳዱ ላይ ነበረው። የተጫዋቾቹ ቁጥር ብቻ ሳይሆን ተጫዋቾቹ የተገኙበት ቀንም ለልምምድ ወይም ለጨዋታው ለመዘጋጀት ከጨዋታው ከአንድ ቀን በፊት ነው ወደ ቡድኑ ስብስብ የተቀላቀሉት እና 14 ተጫዋች ነው። አንዱ በረኛ፣ ሁለት ተቀያሪ ተጫዋች ነው ይዘው ወደ ሜዳ የገቡት። የመጀመሪያው ዙር ላይ ከሲዳማ ቡና ነው በሊጉ በአመቱ የመጀመሪያውን 3 ነጥብ ወይም በፕሪሚየር ሊግ ደረጃ 3 ነጥብ ያሳኩት ከተጋጣሚያቸው ሲዳማ ቡና ነበር። ሁለተኛ አጋማሽ ላይ የተቆጠሩባቸው ግቦች ሲዳማ ቡና ድል አደረገ እንጂ ሃምበሪቾ ፈታኝ ሆኖ ቀርቦ ነበረ ለሲዳማ ቡና። ሃምበሪቾ የቆየበት መንገድ ወይም ቡድን ውስጥ ያሉ ችግሩ ያለበት አይመስልም ነበር። ሲዳማ ቡና ለመፈተን ጥረት አድርጓል። ግን የኋላ 2-0 ተሸንፎ ሲዳማ ቡና 3 ነጥብ ማግኘት ይችላል። ሃምበሪቾ ከ8 ነጥብ የሚያሻግረውን ነጥብ ማግኘት አልቻለም እስካሁን። ሊጉ እሁድ ዕለት ሲቀጥል ሀዲያ ሆሳዕናን ከወላይታ ዲቻ ያገናኘው ጨዋታ ነበር። ሀዲያ ሆሳዕና ለተከታታይ ሁለተኛ ጨዋታ 2-1 ተሸንፏል። በርዕሰ ጉዳይነት በቀጣይ የምንመለስበት ይሆናል። ሊጉ ሲቀጥል ኢትዮጵያ መድንን ከሻሸመኔ ከተማ ጋር አገናኝቷል። ሻሸመኔ ከተማም የአውላ ለመውረድ ከሚታገሉ ቡድኖች መካከል ውስጥ አንዱ ነው። ኢትዮጵያ መድን ደግሞ ያለፉትን ሳምንታት በማሸነፍ የመጣ ከዛ በፊት ግን ከወልቂጤ በታች የነበረ ቡድን ነው። አሁን ያለበት ደረጃ እንደሚታወቀው ነው፣ ወደ 9ኛ ደረጃ ተጠግቷል። ኢትዮጵያ መድን 2-0 ሻሸመኔ ከተማን አሸንፏል። የአሰልጣኝ ገብረ መድን ኃይሌ ኢትዮጵያ መድን ላለፉት 7 ተከታታይ ጨዋታዎች 21 ንጹህ ነጥብ ማግኘት የቻለ ብቸኛው ቡድን ያደርገዋል። በዚህ ምክንያት ነው ከደረጃው ከፍ ማለት የቻለው። ቅድም እንደጠቀስከው ወደ 14ኛ 15ኛ ደረጃ የነበረ ቡድን ነው። ከዛ ራሱን አሻሽሎ ለ7 ተከታታይ ጌሞች ጨዋታዎችን በማሸነፍ ሲያሸንፍ የሚያሸንፍበት መንገድ ደግሞ በጣም አሳማኝ በሆነ መንገድ ብዙ ግቦችን እያስቆጠረ በአጠቃላይ ወደ 19 ግቦችን ያስቆጠረ ቡድን ነው። 21 ነጥብ 19 ግብ ያስቆጠረ የተቆጠረበት 2 ግብ ብቻ ነው። እንግዲህ ወደ 17 ንጹህ ግብ ያስቆጠረ ቡድን ነው። ይህ ቡድን በርካታ መሻሻሎች እያየንበት እንገኛለን። አምና የሊጉ ሁለተኛ ደረጃን ያጠናቀቀ ቡድን ነው። የመጀመሪያ ዙር ላይ ግን በጣም ተፈርቶ ነበር። ቡድኑ በርካታ ተጫዋቾችን መልቀቁን ተከትሎ የውጤት መንሸራተት ላይ ነበር። በሁለተኛ ዙር ግን አዳዲስ ተጫዋቾችን አካቶ በጣም ጥሩ እንቅስቃሴ እያደረገ ይገኛል። የኢትዮጵያ ብሔራዊ ቡድን አሰልጣኝ መሆናቸውም ሳይረሳ ማለት ነው። በቀጣይ ርዕሰ ጉዳይ የምንመለከተው የኢትዮጵያ ፕሪሚየር ሊግ የዋንጫ ፉክክር ነው። ያው ባለፉት ሳምንታት 26ኛ ሳምንት ላይ 4 ቡድኖች ነበሩ በዚህ ፉክክር ውስጥ የነበሩት፤ ኢትዮጵያ ቡና፣ ባህር ዳርና መቻል ንግድ ባንክ ማለት ነው። አሁን ግን መቻልና ንግድ ባንክ ብቻ የዚህ ዋንጫ ተፎካካሪ ሆኗል። አሁን 27ኛ ሳምንትን ጨርሰናል። ቀጣይ ሐሙስ 28ኛ ሳምንት ይጀምራል። 28ኛ ሳምንት ላይ ሲጀምር መቻል ከሲዳማ ቡና ጋር ሲገናኝ፣ ኢትዮጵያ ንግድ ባንክ ደግሞ ከቅዱስ ጊዮርጊስ ጋር ይገናኛል። ተከታይ 3 ጨዋታዎችና ከዋንጫ ፉክክር ምን እንጠብቅ የሚለውም እንመልከት። ሊጉ 3 ቀሪ ጨዋታዎች አሉ። የዋንጫ ፉክክር ላይ 3 ነጥብ ልዩነት አለ። ኢትዮጵያ ንግድ ባንክ በ57 ነጥብ አንደኛ ደረጃ ይገኛል። መቻል በ54 ሁለተኛ ደረጃ። ሁለቱ መሀል ላይ የ13 የግብ ልዩነት ንጹህ የግብ ልዩነት አለ። ይሄ ጨዋታ 2 ጨዋታ ነው የሚፈልገው የሚል ነው። ኢትዮጵያ ንግድ ባንክ ለእኔ 2 ጨዋታዎችን ካሸነፈ የሊጉ ሻምፒዮን የማይሆንበት አንዳች ምክንያት የለም። ምክንያቱም 13 ግብ ልዩነት አለው። ቀሪ ጨዋታዎቹ ራሱ ቅድም እንደጠቀስከው ከጊዮርጊስ ጋር ነው። በጣም ከባድ ጨዋታ ነው። ግን የጊዮርጊስን ጨዋታ ወቅታዊ
ወቅታዊ ጊዮርጊስን ስንመለከተው ባንክ ይህን ያክል ከባድ ፈተና ይገጥመዋል የሚል እምነት የለኝም። ባንክ ወደ ዋንጫው የሚያደላ ይመስለኛል። 3 ነጥብ ነው ያለው፣ ቀሪ 3 ጨዋታ ነው ያለው። የግብ ልዩነቶቹ ደግሞ 13 መሆናቸው ሊጉ የመጨረሻ ሳምንት ሳይደርስ ሊጠናቀቅ የሚችልበት እድል እንዳለ ይሰማኛል። መቻል እግር ለእግር ወይም ከስር ከስር የተከተለው መጥቷል። እስከ 27ኛው ሳምንት ድረስ ጥሩ ጉዞ አድርጓል። መጀመሪያ አካባቢ ላይ ሊጉ መሪ ነበር፣ ግን በተከታታይ ነጥብ በጣላቸው ጨዋታዎች ላይ ራሱን ወደ ሁለተኛ ደረጃ ዝቅ ማድረግ ችሏል። መቻልም የዋዛ ይሆናል የሚል እምነት የለኝም፣ ግን ካላቸው ወቅታዊ አቋም ወይም ከሚገጥሙት ጌም ወይም ከሚያገኟቸው ተጋጣሚዎች አንጻር ወይም ካለው የጌም እጥረት አንጻር ባንክ ዋንጫውን የሚያነሳ ይመስለኛል በእኔ እይታ። አዎ ጨዋታዎችን ስንመለከት ኢትዮጵያ መድን ከቅዱስ ጊዮርጊስ ከሻሸመኔና ወቅታዊ አቋሙ ጥሩ ከሚባለው ከኢትዮጵያ መድን ጋር የመጨረሻ ሳምንት ላይ ይገናኛል። መቻልን በምንመለከትበት ሰዓት ላይ ሲዳማ፣ ድሬዳዋና አዳማ ናቸው የሚገናኙ ጨዋታ። እስከ መጨረሻው ሳምንት የሚቀጥልበት እድል አለ። ከሁለቱ ቲሞች ከሚያገኟቸው ተጋጣሚዎች አንጻር ግን ባንክ ጠንከር የሚል ይመስለኛል። ጊዮርጊስም መድንም ቀላል ቡድን አይመስለኝም። ግን ሁለቱም ቡድኖች እዚህ ደረጃ መድረሳቸው ሊጉን ድምቀት እንዲኖረው አድርጓል ብዬ አስባለሁ። ከዚህ ፊት ጊዮርጊስ ሲያሸንፍ 2-3 ጨዋታዎች እየቀሩ ነበር የሚያረጋግጠው። ባንክና መቻል ግን እስከ መጨረሻው ሳምንት የሚሄዱበት እድል ያለ ይመስለኛል። በአጠቃላይ የዋንጫው ፉክክር እስከ 30ኛ ሳምንት በጣም ከቆየ ወይም ከዘገየ እስከ 29ኛው ሳምንት የሚቆይበት እድል አለው። ከመሸጋገሪያዎች በኋላ ስንመለስ ሀዲያ ሆሳዕና ከወላይታ ዲቻ ጋር ያደረጉትን ጨዋታ በጥቂቱ የምንዳስስ ይሆናል። That's a nice second pass to the left-hand side. The cross is on and it's fed back, swept in, so simple. Some will say against the run of play. ከመሸጋገሪያ በኋላ ተመልሰን መጥተናል። ሀዲያ ሆሳዕና ከወላይታ ዲቻ 27ኛ ሳምንት ወላይታ ዲቻ ሀዲያ ሆሳዕናን 2-1 ሊረታ ችሏል። ሀዲያ ሆሳዕና የመጀመሪያውን አጋማሽ 1-0 እየመራ ቢወጣም በሁለተኛ አጋማሽ በተቆጠሩበት 2 ግቦች 2-1 ተሸንፏል። ሀዲያ ሆሳዕና በዚህ ጨዋታ ላይ በ26ኛ ሳምንት በሐዋሳ ከተማ ከተሸነፈበት ጨዋታ ቴፔ አልዛይረን በያሬድ በቀለ ከመቀየር ውጪ ማንንም ተጫዋች ሳይቀይር በራሱ አሰላለፍ ነው የገባው። ወላይታ ዲቻ 2 ተጫዋቾችን ለውጥ አድርጎ ወደ ሜዳ ገብቶ ነበር። ሀዲያ ሆሳዕና በ11ኛ ደቂቃ በተመስገን ብርሃኑ አማካኝነት መሪ መሆን ቢችልም በሁለተኛ አጋማሽ በ54ኛ ደቂቃ እና በ83ኛ ደቂቃ ላይ በተቆጠሩበት ግቦች 2-1 ሊሸነፍ ችሏል። ሀዲያ ሆሳዕና ለተከታታይ ሁለተኛ ጊዜ ነው ሽንፈት ያስተናገደው። በወላይታ ዲቻ በ27ኛ በ26ኛ ሳምንት ደግሞ በሐዋሳ ከተማ ሽንፈት አስተናግዷል። ጨዋታው ላይ ለመጀመሪያዎቹ ደቂቃ ላይ ወላይታ ዲቻዎች ግብ የማስቆጠር እድል ነበራቸው። ከፍተኛ ማጥቃት እንቅስቃሴ አድርገዋል። ያን ተቋቁሞ ግን የሀዲያ ሆሳዕና ተጫዋቾች ጨዋታው ላይ ጥሩ የነበረው ቴድሮስ ታፈሰ ወይም ማቱሼ ለሳሙኤል ያንስ ያሻገረ እንኳ ሳሙኤል ያንስ ለተመስገን ብርሃኑ ሰጥቶ ተመስገን ድንቅ አጨራረስ አድርጎ 1-0 መምራት ተቻለ። የመጀመሪያ አጋማሽ ሀዲያ ሆሳዕና ከወላይታ ዲቻ የሚደርሰውን ጥቃት እየተከላከለ 1-0 ወደ እረፍት ፍቶ ነበረ። ከእረፍት መልስ ሀዲያ ሆሳዕና የተሻለ የማጥቃት እድል ይኖረዋል የሚል ግምት ነበረ። ምክንያቱም ወላይታ ዲቻ የማጥቃት እድል አለው። ከጨዋታ ላይ አንድ ነገር ማግኘት ስለሚፈልጉ ያን አጋጣሚ ሀዲያ ሆሳዕና ይጠቀማል ተብሎ ተጠብቆ ነበር። ግን የኋላ ኋላ 2 ግብ አስቆጥሮ ወላይታ ዲቻ 2-1 መጠናቀቅ ችሏል። በጨዋታው ላይ የተመለከትናቸው አንዳንድ ጉዳዮች አሉ። ለምሳሌ የተጫዋቾች ደካማ እንቅስቃሴ አለ። በግራ መስመር ላይ ሆነው 2ቱን ግቦች የተቆጠሩት በወላይታ ዲቻ የቀኝ መስመር፣ በሀዲያ ሆሳዕና የግራ ተከላካይ መስመር የነበረ ክፍተት ነበረ። የታፔ አልዛይር ደካማ እንቅስቃሴ እንዳለ ሆኖ ግን ኳሱ መነሻ የመጣው በግራ በኩል ነበረ። ኢዮብ ነበረ ጨዋታው ልዩነት ፈቃሪ የሚባለው እንቅስቃሴ ያደረገው ኢዮብና ብስራት ሁለቱም የመስመር ተጫዋቾች የወላይታ ዲቻ ወጣት ተጫዋቾች ናቸው። የነበራቸው የወላይታ ዲቻ ወጣት ተጫዋቾች የነበራቸው እንቅስቃሴ ኳስን ይዘው ከራሳቸው ሜዳ ሊወጡ ያሰቡበት መንገድ የተደራጀ እንቅስቃሴያቸው አስገራሚ ነበር። አሰልጣኝ ግርማ ታደሰ መንቾ ወደ 70 ምናምን ደቂቃ ላይ ግርማ በቀለን በአስጨናቂ ጸጌ ሲቀይሩ ምን ተፈልገው እንደተቀየረ ጥያቄ የሚያስነሳ ነው። ሁለቱም እስኪመር ናቸው። ውጤት ለማስጠበቅ ከሆነ ከአስጨናቂ ግርማ እንዴት እንደሚሻል አልገባኝም። ምክንያቱም 1-1 ነው ጨዋታው። 1-1 በሆነ ሰዓት ላይ ለማጥቃት ከሆነ አታኪንግ ፊልደር ነበረ መቀየር የነበረበት፣ ግን የተጠቀሙት ለተከላካይ አማካይ ነው። ይሄ ውጤት ለማስጠበቅ 1 ነጥቡን ይዞ ለመውጣት ከሆነ አስጨናቂ ከግርማ የተሻለ
ማጥቃቱ ላይ መከላከሉ ላይ ግርማ የተሻለ ነው ብዬ ነው በግሌ ማሰው። ማጥቃቱ ላይ ከተባለ ግርማ ማስጨናቂም ማጠቁ ሰው በሰው ቅያሪ ነው የተደረገ። ሰው በሰው ቅያሪ ለምን አስፈልገ የሚለው ያብዛኛው የእግር ኳስ ቤተሰብ ጥያቄ ነው። ሌላው እነ ዳዋውጥሳ በተደጋጋሚ ሳምንታት በግል እንቅስቃሴ ላይ ነው ትኩረት የሚያደርገው። የጋራ እንቅስቃሴዎች እያጣንበት እንገኛለን። ከነ ቴድሮስ ታፈሰ ወይም አትሽ የሚላክላቸውን ኳሶች ተመስገንም ዳዋም ሲያመክኑ ነበር። ጨዋታው ላይ በጣም የወደድኩት እንቅስቃሴ ያደርገው ግን ቴድሮስ ታፈሰ አትሽ በጣም የተሻለ እንቅስቃሴ አድርጓል። እስከዛሬ የት ነበር የሚል ጥያቄም እንዲነሳ ነው ያደረገው። የተመለከትነው በ26ኛው ሳምንት ነበረ። ልጁን ማለት 5-10 ደቂቃዎች ሲያገኝ ወይም በኢትዮጵያ ዋንጫ በወላይታ ዲቻ 5-2 ታዲያ ሳና ሲሸነፍ ነው አቱሽን የተመለከትነው። በ26ኛና 7ኛ ሳምንት ግን 90 ደቂቃዎችን እንቅስቃሴ አድርጎ የተሻለ እንቅስቃሴ ማድረግ ችሏል። ቡድኑ 10 ቁጥር ተጫዋች የለውም ተብሎ አመቱን ሙሉ ሲወራ ነበር። ይሄ ተጫዋች ግን እንቅስቃሴው ይታወቃል፣ የተሻለም ነበር። መቻል ታዳጊ ቤት ነው ያደገው። ከዛ በኋላ ሲዳማ ቤትም የተወሰኑ ጨዋታዎችን የማየት እድል ነበረኝ። ሲጫወት ልዩ የመጨረሻ ኳሶችን የሚያዘጋጅበት መንገድ የተሻለ ነው። እስከ ዛሬ የት ነበር የሚለው አሰልጣኙ ላይ ጥያቄ የሚያስነሳ ይመስለኛል። አማራጭ ሲታጣ ነው ይሄ ልጅ ወደ ሜዳ የገባው። ግን አመቱ ሙሉ ይሄ ልጅ ቢገኝ ሀዲያ ሆሳዕና አሁን ላለበት ቦታ ወይም ችግር አለበት ተብሎ ለሚታሰበው የአስር ቁጥር ቦታ መፍትሄ መሆን የሚችል ልጅ ነበር ብዬ አስባለሁ። አዎ፣ በጣም ብዙ ርዕሰ ጉዳዮች ነካ። ቴድሮስ ታፈሰን ግን በትላንቱ ጨዋታ ላይ አለማንሳት ይቻላል ብዬ አላስብም። ያለፉትን ሁለት ጨዋታዎች ከሀዋሳ ከተማ ጋር በነበረውም ጥሩ እንቅስቃሴ ያደረገ ነው። ከጨዋታው ጥሩ ጎን አንስቡ ከተባለ የቴድሮስ ታፈሰና ምናልባት ደግሞ የተመስገን ብርሃኑ 7 ግብ መድረስ ነው የሚሆነው። በተጨማሪ አንድ ነካክተ ያለፍከው ፖይንት ነበረ፣ ተጫዋች በተጫዋች ቅያሪ። በ70ኛ ደቂቃ ላይ ግርማ በቀለና እንዳላባይነ ናቸው ወደ ሜዳ የገቡት። የወጡት ደግሞ አስጨናቂና ቴድሮስ ታፈሰ ነው። የሰው በሰው ልዋጭ ነው። ምናልባት የእግሮች መዛል ሊሆን ይችላል እነሱን ያስገባቸው። ነገር ግን ሀዲያ ሆሳዕና በተደጋጋሚ ጥቃት እየተሰነዘረበት የነበረው ከግራ መስመር በኩል ለሀዲያ በግራ ለወላይታ ዲቻ በቀኝ መስመር በኩል ነበረ። በተቃራኒ በምንመለከትበት ሰዓት ላይ አስጨናቂ እየተጫወተ የነበረው ዲፌንሲቭ ሚድፊልደር ሆኖ በሀዲያ በቀኝ መስመር ነው። በዛ በኩል የነበረው ብሩክ ወደ በረከት አመዝኖ ነው። ወደ ግራ መስመር ወደ ሄኖክ ያመዘነው ብሩክ ነው። ከዛ በኋላም ደግሞ ተጠያቂ ከሆነ ተመስገን ብርሃኑ ነው። ያው ከሳሙኤል ጋር ቦታ ሲቀያየሩ እንመለከታለን አንዳንዴ ማለት ነው። እና ተደጋጋሚ ጥቃቶች በግራ መስመር ነበርና እየተሰነዘረበት የነበረው እዛ አካባቢ ለምን ቆየ የሚለው ነው። ግን አንድ ስታቲክስ ለማስቀመጥ ልሞክር። ሀዲያ ሆሳዕና ካለፉት 7 ጨዋታዎች 10 ግቦች ተቆጥሮበታል። እነዚህ 7 ጨዋታዎች ከመጀመሩ ነው ብለን በምንመለከትበት ሰዓት ላይ አንድ ብሎ የጀመረው ከሲዳማ ቡና ጋር ነው። ሀዲያ ሆሳዕና መች ነው መውረድ የጀመረው የሚለውን በትክክል የሚያሳይ ይመስለኛል። እውነት ለመናገር ሀምበሪቹ ዱራሚ ጨዋታ ላይ እና አዳማ ጨዋታ ላይ ጥሩ እንቅስቃሴዎች ተመልክተን ነበር። ከግብ ጠባቂ አንስቶ እስከ አጥቂ ጥሩ ፍሰት ያለው ኳስ የሚጫወት በተለይ አዳማ ጨዋታ ላይ ፒክ የወጣበት ጨዋታ ነው ማለት ይቻላል። ከዛ በኋላ ግን ዲሌ የሚያደርግ ነገር ታይቷል። እኔ ይህንን ነገር የሚያያይዘው ከመጨረሻ 4 ተጫዋቾች ከተከላካይ መስመሩ ጋር ነው፣ ባክፎሩ ማለት ነው። የቃላ ውሸትና የካሊብ በየነ አሁንም ተጠባባቂ ወንበር ላይ መቀመጥ ጉዳይ ለምን እንደተፈለገ አልገባኝም። አንደኛ ወጣቶች ናቸው። ቀጣይ ዓመትም እንዲታይ የሚፈለግ ከሆነ እንደ ሊጉ ቀጣይ ዓመት ላይ ሊያበቡ የሚችሉት 2018 ላይ 17 ላይ ሊያበቡ የሚችሉት ቃላ ውሸትና ካሊብ በየነ ነው። ተጠባባቂ ወንበር ላይ ያው አሸናፊ የሆነ ቡድን ነው ተቀይሮ የገባው። አዳማ ከተማን አሸነፉ። ከዛ በኋላ ከሲዳማ ቡና ጨዋታ በኋላ ተቀማጭ ሆኑ ማለት ነው። አንበሪቹን ተከታታዩ ለጌ አሸነፈው ከሲዳማ ቡና ነው የተቀመጡት። ከሲዳማ ቡና በተቀመጡበት ጨዋታ ላይ ቡድኑ ሽንፈት አስተናገደ። ቅድም የጠቀስካቸውን 7 ጨዋታዎች ቡድኑ አራቱን እንዲሸነፍ ሆኗል። ይሄ ምንድነው የተሰራው? ቡድን ባለፉት 2 ጨዋታዎች ላይ አንተ እንደጠቀስከው በአንበሪቾና በአዳማ ጨዋታ ላይ ልጆቹ ቡድኑ ሰርተውት ነበረ። ከዛ በኋላ እነሱ ሲነቀሉ ቡድኑ ግን ቅድም እንዳልከው 10 ግብ ተቆጥሮበታል። ከ7 ጨዋታ 4 ጨዋታ ተሸንፏል፣ 2 አቻ ወጥቷል። ማሸነፍ የቻለው 1 ጨዋታ ብቻ ነው። ይሄ ማለት የተሻሉ ተጫዋቾች ወንበር ላይ ያሉ ያልተሻሉት በቦታቸው ያልተሻሉ ተጫዋቾች ወደ ሜዳ እየገቡ ቡድን ውጤት እያጣ ነው ማለት ነው፣ አንተ ካነሳው ሀሳብ አንጻር። አዎ፣ እንደዛ ማንሳት ይቻላል። በተጨማሪም ጌም ማኔጅመንትም ትልቅ የሚነሳ ጉዳይ ነው። በሲዳማ ቡናም ሲሸነፍ ሀዲያ ሆሳዕና 1-0 ይመራ ነበረ። በፋሲል ከነማም ሲሸነፍ 1-0 ይመራ ነበር። ምናልባት በሀዋሳ ከተማ ነው እየተመራ የነበረው ከተሸነፈው ጨዋታ። ትላንትም ከወላይታ ዲቻ ጋር እየመራ ነበር እና ከጌም ማኔጅመንት ጋር በተያያዘ ሌላ ጥያቄ የሚነሳበት ጨዋታ ነው። ባለፉት 7 ሳምንታት ከተሸነፉት 4 ጌሞች ውስጥ 3ቱ ላይ መሪ የነበረ ቡድን ነው። ያው ብዙ ማንሳት
ማንሳት ይቻላል ከሰዓት ጋር ነው እና ሩጫችን በሀዲያ ሆሳና ኮሌክት አዲቻ ጋር ያደረጉትን ጨዋታ በዚህ ንግታ 28ኛ ሳምንት ላይ ሀዲያ ሆሳና ቅዱስ ጊዮርጊስን ካሸነፈው ከድሬዳዋ ከተማ ጋር አርብ ቀን ምሽት 12 ሰዓት ላይ የሚገናኙናል። ቀጣይ ሳምንት ላይ እሱን ጨዋታ ጨምረን ሌሎች ርዕሰ ጉዳዮችንም የምናወራ ይሆናል። አዎ ሀዲያ ሆሳና ከሰባት ጨዋታ አራት ተሸንፈዋል። የሶስቱን ቅድም እንዳልከው ካምባክን የተደረገበት ይሄ በጣም ሀዲያ ሆሳና ለማይጠበቅ ነው። በሰባት ጨዋታ 10 ግብ ተቆጥሮበታል። የአመቱ ጠንካራው የመከላከል ክፍል ተብሏል። ይሄ እንደፈረሰ በጣም ጥያቄ ያስነሳል። በሰፊው መንመለስበት ርዕሶች አሉ በያስባለው ለዛሬ ያለን ፕሮግራም ጨርስ። ዘውትር ሰኞ ምሽት ባዲያ ቴሌቪዥን የሚቀርበው ያዲያ ስፖርት መሰናዶ ይሄንን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ ናዋም ያነስ ከታሪኩ አበራ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ ያዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።